excellent with the digital Ethiopia forum ከራተች በዛሬው ዕለት የዲጂታል ሃልዝ ኬር እና ዲጂታል ሃልዝ በሚለው ዙሪያ ትርጉም ያለው ለማድረግ በኢንዱስትሪ ላይ ካሉ ብዙ ልምድካካበቱ ፕሮፌሽናሎች ጋር በመሆን ይህንን መድረክ አዘጋጅተናል። በቅድሚያ ራሴን ላስተዋውቅ፣ እኔ አዚዮን ቸርነት እባላለሁ። የኦርቢት ሃልዝ ካምፓኒ ሲኦ እና መስራች ነኝ። የኦርቢት ሃልዝ ዲጂታል ሃልዝ ላይ የሚሰራ ቴክኖሎጂን ወደ ሄልዝ ኬር ማምጣት ላይ የሚሰራ ወይም ደግሞ ድልድይ ለማሻገር የሚሰራ ካምፓኒ ነው። ስለ ዲጂታል ሄልዝ ወይም ደግሞ ዲጂታል ሄልዝ ኬር የሚለውን ነገር ስንመለከት በኢትዮጵያ አሁን በያዘችው አቅጣጫ ዲጂታል ኢትዮጵያ 2025 ከሚለው አንድ ዋና መርሃ ግብር ጋር የዲጂታል ሁሉንም ሴክተሮች በዲጂታል ቴክኖሎጂ መለወጥ ወይም ደግሞ በዲጂታል ቴክኖሎጂ ማዘመን ዘመናዊ ማድረግ ከሚለው ኢኮኖሚውን ወደዛ ማሻገር ከሚለው ራዕይ ጋር የተጣመረ ነው። በዲጂታል ኢትዮጵያ 2025 ፕራዮሪቲ ከተሰጣቸው ወይም ደግሞ ቅድሚያ ከተሰጣቸው የተለያዩ ፒላሮች አንዱ ዲጂታል ቴክኖሎጂን በመጠቀም አሰራሩን መቀየር ከሚለው አንዱ ሄልዝኬር እዛ ውስጥ ይመደባል እና በቅድሚያ ወደ ዛሬው ኪኖት ስፒከር ኢንትሮዱስ አደርግና በሚቀጥለው እኔና ከኔ ጋር ዲስከስ ለማድረግ ከተገኙት ፓነሊስቶች ጋር የሚሆን ውይይት ሴት አደርጋለን። በቅድሚያ ዶክተር አድዮት ባዩ በሚኒስትሪ ኦፍ ኢኖቬሽን ኤንድ ቴክኖሎጂ የዲጂታል ትራንስፎርሜሽን ዲሬክተር ጀነራል በማዕከላችን ይገኛል። ኪኖቱ እሱ ይሰጠናል። ስለዚህ መድረኩን በሱ ላስተላልፍ። ከዛ በመቀጠል ወደ ፓነሊስቶች አስተዋውቂ ወደ ዲስከሽኑ እንገባለን። ዶክተር አድዮት ወደ መድረኩ ይመጣለን። እሺ፣ ውድ የዚህ ዌብና ተሳታፊዎች እንኳን ለአምስተኛ ጊዜ ወደ ተዘጋጀው እና በዲጂታል ጤና ላይ ያተኮረ ተከታታይ ዌቢናር በደህና መጣችሁ። በሀገሪቱ የአስር ዓመት የልማት እቅድ ላይ እንደተመለከተው የጤናው ዘርፍ ባለፉት አስር ዓመታት በሽታን የመከላከል ስትራቴጂ ተግባራዊ ሲያደርግ ነበር። በዚህም በርካታ ለውጦች ታይተዋል። በተጨማሪ መሰረታዊ የጤና አገልግሎቶችን ተደራሽና ጥራት ያለው እንዲሆን ለማስቻል ጥረቶች ተደርገዋል። በዚህም የእናቶች ሞት ምጣኔን እድሜያቸው ከአምስት ዓመት እና ከአንድ ዓመት በታች የሆኑ ህጻናት ሞት ምጣኔን ዝቅ ማድረግ ተችሏል። በተመሳሳይ የተላላፊ በሽታዎች ምጣኔ ሲያንስ አማካይ በህይወት የመኖር እድሜ ጣሪያን ጨምሯል። ሆኖም እነዚህ መሻሻሎች በሚፈለገው መጠን በተገቢው መጠን በዲጂታል ቴክኖሎጂ ቢታገዙ ኖሮ ውጤቱ እጅግ የሚያስደንቅ ይሆን ነበር። እንደ ኮቪድ-19 ያለ ወረርሽኝም ሆነ ሌሎች ተላላፊና ተላላፊ ያልሆኑ በሽታዎችን ለመከላከል እና የዜጎችን ጤና ለመጠበቅ መሰረታዊ የጤና አገልግሎትና እንክብካቤን ተደራሽ በተመጣጣኝ ዋጋ የሚገኝ ጥራት ያለው ማድረግ ለስኬት ቁልፍና መሰረታዊ ጉዳይ ተደርገው ይወሰዳሉ። እነዚህም በላቀ ደረጃ ለማሳካት ከፍተኛ እድል ከሚፈጥሩ ወሳኝ ጉዳዮች ውስጥ የዲጂታል ቴክኖሎጂን በጤናው ዘርፍ ውስጥ ያለውን ሚና ማሳደግ አንዱ ነው። እንደምታውቁት የዲጂታል ጤናን በተለይ የመሰረታዊ የጤና አገልግሎትን ውል ለማድረግ የመሰረተ ልማት መዘርጋት፣ ጠቃሚ አገልግሎቶችና አፕሊኬሽኖችን መልማትና መተግበር፣ ብቃት ያለው የሰው ኃይል ማፍራት እንዲሁም የመንግስት የአስተዳደርና የፖሊሲ ማሻሻዎች ባሻገር የቴክኖሎጂ ደረጃዎችን ማውጣትና በጤናው ዘርፍ ያሉ ልዩ ልዩ ቴክኖሎጂዎች እንዲናበቡ ማድረግን ይጠይቃል። ከዚህ አኳያ ሀገራችን ያለችበት ሁኔታ በአጭሩ ማየት ይጠቅማል። ውድ የዚህ ዌቢናር ተሳታፊዎች፣ ከመሰረተ ልማት ኮኔክቲቪቲን ወስደን ስንመለከት እንደ ሀገር 54.3 ሚሊዮን የሞባይል ተጠቃሚ ሲኖር የዳታ እና ኢንተርኔት ተጠቃሚዎች ቁጥር 25 ሚሊዮን ደርሷል። ይህ በዲጂታል ትራንስፎርሜሽን ስትራቴጂ በግልጽ በተመለከተው እና መንግስት እየተገበረው ካለው የቴሌኮም ሴክተር ሪፎርም አንዱ አካል የሆነው የዩኒቨርሳል አክሰስ ፈንድ ሲታገዝ ደግሞ የመሰረተ ልማት ሽፋኑ እና አገልግሎቱ ከዚህ በብዙ እጥፍ እንደሚያድግ ይጠበቃል። ሆኖም እነዚህ መሰረተ ልማቶች በራሳቸው የጤናውን ይሁን ሌሎች አገልግሎታቸው በቴክኖሎጂ የሚታገዙ ዘርፎችን ውጤታማ አያደርግም። እንደ ማንኛውም ዘርፍ በጤናውም ዘርፍ ይህን መሰረተ ልማት ሊጠቀም የሚችል በቴክኖሎጂ የታገዘ አገልግሎት ማቅረብ ይጠበቃል። ከዚህ ጋር ተያይዞ ብቃት ያለው የሰው ኃይል ማፍራት አንዱና ቁልፍ ጉዳይ ነው። ይህ ጉዳይ በዋናነት ቴክኖሎጂን የሚጠቀም የጤና ባለሙያ ከመፍጠርና ከማሳደግ ጋር ይያያዛል።
በቴክኖሎጂ የታገዙ የጤና አገልግሎቶች ውጤታማ የሆኑባቸው የሕክምና ተቋማት ተሞክሮ የሚያሳየው ውጤት የሚገኘው በቴክኖሎጂዎቹ መኖር ሳይሆን በዋናነት ቴክኖሎጂዎቹን የሚጠቀሙ ሻምፒዮን የሕክምና ባለሙያዎች ሲኖሩ ነው። የሕክምና ባለሙያዎች የዲጂታል ስርዓቱን ተጠቅመው አገልግሎት በሚሰጡበት ሁኔታ እጅግ በርካታ መረጃዎች እንዲያዙ፣ መረጃዎቹ በሚያመለክቱትና በሚያሳዩት ባህሪ ነፍስ ማዳን፣ የሕክምና ስርዓቱን ማቀላጠፍ፣ ታማሚን በቀላሉ መርዳት አስችሏል። ይህ ያደገና የጎለበተ ስመጣ ወረርሽኝ ከመከሰቱ በፊት ለመከላከል፣ ሌሎች ህመሞች ሀገር አቀፍ ቀውስ ከመሆናቸው በፊት ለመቅጣት፣ የሀገሪቱን መከላከል መሰረት ላደረገ የጤና ስርዓት እጅግ ውጤታማ ማድረግ ይቻላል። የጤና ተቋማት አገልግሎቶች በቴክኖሎጂ አለመደገፉ እንዳለ ሆኖ በቴክኖሎጂ የተደገፉ አገልግሎት የሚሰጡትም የተለያዩ ቴክኖሎጂዎች መጠቀማቸው እንዲሁም በተቋማት ውስጥ ያሉ የተለያዩ አገልግሎቶች የተለያዩ ቴክኖሎጂዎች መጠቀም የተናበበ የጤና መረጃ ስርዓት ላይ ፈተና እንደሚሆን ይገመታል። ኢኖቬሽንና ቴክኖሎጂ ሚኒስቴር የጤና ዘርፉን ከሚመሩ ተቋማት ጋር በመሆን የቴክኖሎጂ ስታንዳርዶች ማውጣትና የተናበበ ስርዓት እንዲኖር ማድረግ ለይቶ የሚሰራበት ይሆናል። በመጨረሻ በዚህ ዌቢናር ከላይ ባነሳኋቸው ነጥቦች እንዲሁም በዚህ ውይይት ከተሳታፊዎችና ከተወያዮች በሚነሱና ለሀገራችን የዲጂታል ጤና እድገት ፋይዳና ቀጣይ ትኩረቶች ሊያመላክቱ የሚችሉ በርካታ ጉዳዮች ተነስተው ሰፊ ውይይት እንደሚካሄድባቸው አምናለሁ። ሁላችሁም እንደምትገነዘቡት ዲጂታል ጤና የሁለት ዘርፍ ማለትም የቴክኖሎጂና የጤና ብቻ ሳይሆን ሌሎች ባለድርሻ አካላት ባለቤት የሆኑበት እንደመሆኑ ይህ ውይይት የሁላችንም የነቃ ተሳትፎ የሚፈልግ መሆኑን ማሳሰብ እወዳለሁ። አመሰግናለሁ። ክሪቲካል የሆኑ አስፈላጊ የሆኑ ነገሮችን አገራዊ የሆኑ ነገሮችንም እንደዚህ ዳርሰሃል። ወደ በኋላም ወደ ዲስከሽኑ ስንገባ እነዚህ ነገሮችን መሰረት ምንጥባቸው ስለሆኑ የሚገነባው የዲጂታል ሄልዝ ፍሬምወርክ ወይም ደግሞ ቅርጽ አገራዊ ከሆነው ዲቨሎፕመንት ወይም ደግሞ አገራዊ ከሆነው ፕሮግረስ ጋር የተጣመረና የተቀናጀ ስለሆነ በጣም ጥሩ ነገር የነገርከን በጣም እናመሰግናለን። ወደ ፓናሊስቶች ስመለስ ብሪፍሊ በጣም ከፍ ባለ ሁኔታ ላይ ወደ 10,000 ሌቭል አጥቼ ዲጂታል ሄልዝ ምንድን ነው? ለምንድን ነው እነዚህ ፓናሊስቶቹ በዚህ ዛሬ ከእኛ ጋር አብረን ለመወያየት የተጠሩት የሚለውንም ነገር ምናልባት ሬፈረንስ ለመስጠት እንግዲህ ዲጂታል ሄልዝ ብለን ስንል አሁን ዲጂታል የሚለው ቃል ራሱ ከአናሎግ ከሚለው ወይም ደግሞ ማኑዋል ከሚለው በወረቀት እንደዚህ ነው። ዛሬ ራሱ የሚቲንግ ዲጂታል ነው፣ ቨርቹዋል ነው። በአካል ከመገናኘት ቴክኖሎጂ በመታገዝ ስራን መስራት መቻል ነው። ወደ ጤናው ደግሞ ስንመለስ የጤናውን ጤና የሚሰጥበትን መንገድ በቴክኖሎጂ በመታገዝ ኢምፕሩቭ ማድረግ ወይም ማሻሻል ነው ጎሉ። አክሰስን ኢምፕሩቭ ማድረግ ሰው የታመመ ሰው ዶክተርን በጊዜው ማግኘት እንዲችል፣ እንደዚህ ነው ቶሎ መዳን ሰው እንዲችል፣ ኢንፎርሜሽን ወይም ደግሞ መረጃ በሚገባ ሁኔታ ተቀናጅቶ እንዲቀመጥ ማስቻል ማለት ነው። እንግዲህ አንድ በተመለከተ ከእኛ ጋር ዛሬ በዚህ ዌቢናር ላይ ያሉት ፓናሊስቶችን ላስተዋውቅ። በመጀመሪያ ዶክተር ስናይት በየነ በሚኒስትሪ ኦፍ ሄልዝ የሲኒየር አድቫይዘር እንደዚሁም ደግሞ የኢትዮጵያ አሜሪካ ውመንስ አሶሲሽን ፕሬዚዳንት ከእኛ ጋር ትገኛለች። ዶክተር ስናይት ከዚህ በፊት በፈርቲሊቲ ክሊኒክ ሲኦ ነበረች። እንደዚሁም ደግሞ በኤች አይ ቪ ኤድስ ኬር ላይ ትሪትመንት ፕሮግራሞች ላይ ትላልቅ ቦታዎች ይዛ ስትሰራ የነበረች ፕሮፌሽናል ነች። በዲጂታል ሄልዝም ላይ በአሁኑ ሰዓት ዋን ኦፍ ዘ ሻምፒዮን ይህን ዲጂታል ሄልዝን ወደፊት ለመግፋት ሻምፒዮን ከሆኑት ፕሮፌሽናሎቹ ዋነኛና ዋናዋ መሪ ነች በዚህ ዙሪያ ላይ። ከዛ በቀጠል ፍሬገነት ደስታ ፍሬገነት በፋርማሲካል ላይ ለረጅም ዓመታት በኢትዮጵያ ባለፉት 14 ዓመታት ከዛም በፊት በዩናይትድ ኪንግደም ጂኤስኬ፣ መርክ፣ እንደዚህ ነው ሳኖፊ፣ ኬንያ፣ ዩጋንዳ እንደዚህ እነዚህ ሀገሮች ላይ ትሰራ ነበር። በአሁኑ ሰዓት የኢትዮሊዝ ሲኦ ነች። እንደዚህ ደግሞ የቫይስ ፕሬዚዳንት ኦፍ ቢዝነስ ዴቨሎፕመንት ነች ፎር ሜዲካል ሴክተር አክሮስ አፍሪካ ለኢትዮሊዝ። እኛም የፕሪቪሌጅ ታቭ ዩ ጋይስ። ከዛ በቀጠል አቶ ታምራት ላስታወቅ። አቶ ታምራት የአይሲኤል ወይም ኢንተርናሽናል ክሊኒካል ላቦራቶሪ መስራች
ነው አቶ ታምራት የ26 አመት ያህል በአሜሪካ ከኖረ በኋላ የላፕኮፕ ሚባላን ትልቅ ድርጅት ኦርጋናይዜሽን ዛውስት ዳይሬክተር ሆኖ ሰርቷል። ኦፕሬሽኑ እና ያንን ሙቀት ይዞ ነው ወደ ኢትዮጵያ የመጣው። በቴክኖሎጂ በመጠቀምና አዳፕት በማድረግ ላንድስኬፕ ማነው ክሊኒካል ላቦራቶሪ ኢምፕሩቭ ለማድረግ አንዱ ፓዮኒየር ነው። ዌር ቨሪ ግላድ ቱ ሃቭ ዩ። ከዛ ወደ ቡትስፋን ይላልን። ቡትስፋን አበባ እንግዲህ ባለፉት 13 አመታት ሶፍትዌር ላይ እንደዚሁም ደግሞ ጤና ላይ ሲሰራ ነው የቆየው። በአሁኑ ሰዓት ትላልቅ ነገሮችን ዳይሬክተር ሆኖ በጄሳይ በኩል እየመራ ያለ በተለይም ዲጂታልዝ አክቲቪቲ ያንን ፕሮጀክት እየሰራ ያለ ትልቅ ፕሮፌሽናል ነው። በሚኒስትሪ ኦፍ ሄልዝ በኩል ኮቪድ ሪስፖንስ ላይ ዲጂታይዚንግ ኤፈርት ብዙ ስራ ሰርቷል። እነዚህ ዛሬ እንግዲህ ይህንን ኮንቨርሴሽን መቹር ለማድረግ ወይም ደግሞ ጥሩ ትርጉም ያለው ለማድረግ እና ተሳታፊዎቹን በደንብ ኢንፎርም ለማድረግ የሚያስችሉ ኢንዲቪጁዋልስ ናቸው። ወደ በኋላ ላይ አንድ ትልቅ ባለሙያ በማዕከላችን ይገኛሉ። ዶክተር ደብረወርቅ ዘውዴ በጣም የተከበሩ ፕሮፌሽናል፣ እንደዚሁም ደግሞ በግሎባል ወርልድ ባንክ በኩል ግሎባል ኤድስ ፕሮግራም ዴፒቲ ኤግዘኪቲቭ ሆነው እንደዚሁም ሲኦ ሆነው ለግሎባል ፌልድም ሰርተዋል። በጣም ብዙ ልምድና ይሄ በተለይ ግሎባል እና ሰብሳራን አፍሪካን ባማከለ በኩል ብዙ ልምድ ያካበቱ ባለሙያ ናቸው። በጣም ደስተኛ ነን በማዕከላችን ስላሉ ዶክተር ደብረወርቅ። ወደ በኋላ ላይ ከእርሶ ጋር ዋን ኦን ዋን ታይም እናሳልፋለን ዲስከስ በማድረግ በዚህ ዙሪያ። ሶ ወደ ዛሬ ውይይት እንምጣና በቀጥታ መጀመሪያ ስለ ዲጂታል ሄልዝ እንግዲህ ስናነሳ ቀደም ዶክተር አብዮት በደንብ ሜንሽን እንዳደረገው ይሄ ዲጂታል ኢትዮጵያ ወይም ዲጂታል ኢኮኖሚ ወይም ዲጂታል ትራንስፎርሜሽን የሚባሉ ትላልቅ ሀገራዊ ጥረቶች ጋር ዲጂታል ኢትዮጵያም የተጣመረ ነው። ወደ ጤናው ደግሞ እንምጣና በመጀመሪያ ዶክተር ሰናይትን ወደ መድረኩ ጋብዛለሁ። ዶክተር ሰናይት በሚኒስትሪ ኦፍ ሄልዝ በኩል ወይም በጤና ሚኒስቴር በኩል ዲጂታል ሄልዝ እንዴት ነው የሚታየው? ምን አይነት ፖሊሲዎች እየተቀረጹ ነው ያሉት? እንደዚሁም ደግሞ እስቲ ይህንን እኛንና የዛሬውን ዌቢናር ተሳታፊዎች ኢንፎርም በሚያደርግ መልኩ ስለ ዲጂታል ሄልዝ ያለው መረጃ ምንድን ነው? ምንድን ነው ሚኒስትሪ ኦፍ ሄልዝ እየሰራ ያለው? ወዴት ሲሄድን ነው? ዶክተር ሰናይት ወደ መድረኩ ነይ እስቲ። አመሰግናለሁ ፓዚዮን። ዶክተር አብዮትም በጣም አመሰግናለሁ ቶኑን ሴት ስላደረጉልን። ያው ሚንት እንግዲህ ትልቁን ዲጂታል ኢትዮጵያን እየመራ ያለ ነው። እኛም እንደ ሀገር የተያዘውን ዲጂታል ትራንስፎርሜሽን ወይንም ዲጂታል አጀንዳውን ይዘን በሄልዙ መመምሰል አለበት፣ እንዴት ገበርድ እናድርገው፣ እንዴት አካይንተን መሄድ አለብን የሚለውን እየሰራንበት ነው የምንገኘው። በጠቅላላ በምን መልኩ ይታያል ላልከው ፓዚዮን አተኩረን የምናየው ነው። እንግዲህ እንደምታውቀው it's one of the priorities. ያው አንዱ ፕራዮሪቲያችን ነው ለእኛ እንግዲህ ለጤናው ሴክተር digitization with digitalization digital transformation and the and ጤና የማህበረሰባችንን ጤና ለማሻሻል ምናረጋውን ጥረት አክሰለሬት ያደርግልናል ያፋጥነልናል ብለን ከምናስባቸው እንግዲህ አንዱ ቴክኖሎጂዎችን መጠቀም እና ዲጂታል ፕላትፎርሞችን መጠቀም የሚለው ነው። ከዛ ማንጻር እንግዲህ እንደምታውቁት ጤና ሚኒስቴር ውስጥ ራሱን የቻለ ሄልዝ ኢንፎርሜሽን ቴክኖሎጂ ዳይሬክቶሬት አለ። በውስጡ ብዙ ቲሞችን ያቀፈ ከተለያዩ ፓርትነሮቻችን ጋራ አብሮ በትብብር እየሰራ ያለ ዳይሬክቶሬት አለን። በየ ኤጀንሲ መስሪያ ቤቶች እና በየፋሲሊቲዎች ውስጥም እንግዲህ ቢያንስ አንድ ባለሙያ አለ የሄልዝ ኢንፎርሜሽን ላይ ወይም ደግሞ ዲጂታል ኢንፎርሜሽን ላይ የሚሰራ ባለሙያ አለ ማለት ነው። እንዴት ገበርን ለማድረግ እየሞከራችሁ ነው ላላችሁት፣ እንግዲህ በቅርቡ ላውንች የምናደርገውን ዲጂታል ሄልዝ ብሉፕሪንት ናሽናል ዲጂታል ሄልዝ ብሉፕሪንታችንን ዴቨሎፕ አድርገን ጨርሰናል። እንግዲህ ወደ ዴፊኒሽን አሁን አልሄድም፣ ያው ቅድም ፓዚዮን ስለገለጽከው፣ ግን እዛ ላይ የምናተኩርባቸው ነጥቦችና ምን ምን ይይዛል የሚለውን ባጭሩ
ተናግሬ ሌሎች እየሰራን ያለናቸው ላይ ይሄዳለሁ። እንግዲህ ዲጂታል ሄልዝ ብሉፕሪንታችን ላይ መሰረታዊ እንግዲህ እንደ ፕሪንሲፕል ብለን ያዝነው አንዱ እንግዲህ አላይንመንት ሲነርጂን መፍጠር በደንብ ገቨርን ማድረግ ዲጂታል ሄልዝ ኮንሰፕቱ በእያንዳንዳቸው በምንሰራቸው እና ስራዎች ውስጥ ሜንስትሪም እንዲያደርግ ማድረግ ብዙ ሳቢዎቻችንን ስራዎቻችንን ኢኒሼቲቮችን ስናገድ በምን መልኩ ቴክኖሎጂ መጠቀም እንችላለን፣ በምን መልኩ ዲጂታላይዝ ማድረግ እንችላለን የሚለው እየታሰበ እንዲሄድ ማድረግ፣ ኮንቴክስቹዋላይዝ ማድረግ፣ መልታይ ሴክቶራል ኢንጌጅመንትን ማበረታታት ወይንም ማምጣት አንዱም እንግዲህ ከሚት ጋር የምንተባበርበት ከሌሎች ሴክተሮች ጋር የምንተባበርበትን ማመቻቸት፣ ከዛ ደግሞ ግሎባሊ ያሉ ኢኖቬሽኖችን ወይንም ዓለም የደረሰባቸውን ቴክኖሎጂዎች ወደ ሀገር ውስጥ አምጥተን ለመጠቀም የሚያስችለንን እንግዲህ መስመር አይቶ መመስረት የሚያስችል ነው። እንግዲህ ፕሪንሲፕል ዋይዝ እነዚህ ናቸው። አራት ፒላሮች አሉት። ፎከስ ኤሪያዎቻችንን ወይም ፕራዮሪቲ ኢንተርቬንሽን የምንላቸውንም እንግዲህ ቅድሚያ ሰጥተን የምንሰራባቸው ኤሪያዎችንም ለይተን ያስቀመጥንበት ነው። በቅርቡ እንግዲህ ምናልባት ከሶስት ሳምንት በኋላ የምናደርገው ኤግዚቢሽን አለ። እዛ ላይ ጋብዣችኋለሁ። ከተሳተፋችሁ በደንብ የምናስተዋውቀው ይሆናል። ላውንች የምናደርግበት ኢቨንት ነው የሆነው። ከዛ ውጪ ግን በተለያየ መልኩ እዚህም እዛም የተጀመሩ ኢኒሽቲቮችን ወደ አንድ አምጥቶ በአንድ ላይ ለመምራት እንዲያስችል የተለያዩ ስታንዳርዶች እየተሰሩ ነው። ለምሳሌ የኤችአር ስታንዳርድ ሰርተን ጨርሰን ላውንች አድርገናል። ኢንተርኦፕራቢሊቲ ሲስተሞች እርስ በርስ መናበብ እንዲችሉ ስታንዳርድ ሰርተናል። የኢንፍራስትራክቸር ስታንዳርዳችን መጠናቀቅ ላይ ነው ያለው። የዲጂታል ሄልዝ ኢንፍራስትራክቸሩን በጠቅላላ እንዴት ገቨርን እናድርገው፣ ምን ያስፈልገናል፣ ምን አለን፣ ምን የለንም፣ ዓለም የት ደርሷል፣ እኛ መቼ የት እንደርሳለን የሚለውን በሙሉ አተያይቶ የሚሰራ እሱን ሰርተን እያጠናቀቅን ያለ ነው። ከዚህ ውጪ ግን እንደምታውቁት ትልቁ መጀመሪያ ላይ ፎከሳችን የነበረው ዴታ ዩዝ ማበረታታት፣ መረጃን ለውሳኔ መጠቀም በሚል የኢንፎርሜሽን ሬቮሉሽን የመረጃ አብዮት በሚል እየተገበር ነው ያለነው ስራ አለ። እሱንም ከሱ ውስጥ አሁን እንግዲህ ወደ ሄልዝ ኢንፎርሜሽን ስትራቴጂ ደቨሎፕ አድርገን ጨርሰን ላውንች እናደርገዋለን በቅርቡ። እዛም ላይ አንዱና ትልቁ ፒላር ዲጂታይዜሽን እንዲሆን ሆኗል ማለት ነው። ስለዚህ ሜንስትሪሚንጉን ኦልሬዲ ጀምረነዋል ማለት ነው። ከዛ ውጪም ግን ኢኖቬሽን ለማበረታታት ፕራይቬት ሴክተሩን ኢንጌጅ ለማድረግ የሄልዝ ሴክተሩ በተለይ ኢኖቬሽን እና ቴክኖሎጂ በተለይም ዲጂታል ሄልዝ ትልቁ ፕራይቬት ሴክተሩን ኢንጌጅ ልናደርግበት የምንችልበት መድረክ ብለን ስላምንን ከፕራይቬት ሴክተሩ ጋር የምንሰራባቸውን መንገዶች እንግዲህ ከግል ተቋማት ጋር መስራት የምንችልበት መንገዶች ለማመቻቸት እየሞከርን ነው። ለዚህም አንዱ እንግዲህ የኢኖቬሽን ሴንተር አለን እኛ አሁን አፕሊኬሽኖች ሲመጡ ወይም ሲስተሞች ሲመጡ የት መተግበር እንችላለን፣ እንዴት መተግበር እንችላለን፣ ማን ይተግብራቸው፣ ካሉት ጋራ በምን መልኩ ይዛመዳሉ፣ ምን ጋራ ይለያያሉ፣ ዘላቂነታቸው ምን ያህል ነው የሚለውን አጥንቶ ሪኮመንድ የሚያደርግ የራሱ ሙሉ ቲም ያለው ሁሉም ቴክኖሎጂዎች የተሟሉለት ሴንተር አለን። ሴንቲፒተር ላይ የምታውቁት ሴንተር አለን። እንግዲህ እዛ ሴንተር ላይ ሙሉ ቲሙ ተሟልቶለታል። በተለይም ከአጋር ድርጅቶቻችን ጋራ በጽኑ በሆነ ኮላቦሬሽን ያው ብሩ ተስፋም አንዱ ተባባሪያችን ነው። እዚህ ላይ አብሮ ነው የሚሰራ ነው ያውቀዋል በደንብ። እነሱን በማስተባበር አዳዲስ ቴክኖሎጂዎች ወይንም አዳዲስ ፈጠራዎች ሲመጡ ለእኛ ሀገር በሚስማማ መልኩ ዴቨሎፕመንቱ ኤንጌጅ በማድረግ ማላመዱ ኤንጌጅ በማድረግ ከዛ ስኬል አፕ በማድረግ ወይም ማስፋፋቱ ላይ ኤንጌጅ በማድረግ እንግዲህ እንዴት እናድርገው የሚለውን ዲተርምን የሚያደርግ ሴንተር ነው ይሄ ሴንተር ማለት። ከዛ ተነስቶ ደግሞ ሌላ የሰራነው ነገር ምንድን ነው? የሲስተምስ ኢን አፕሊኬሽንስ ኢንቨንተሪ ነው። እሱ ኦንላይን ፐብሊሽ የምናደርገው ነገር ነው። ዌብሳይታችን ላይ ፐብሊሽ የምናደርገው ነገር ነው። ምን እየተሰሩ ነው ያለው? በማን እየተሰሩ ነው ያሉት? ፈጣሪዎቹ ለማለት ምክንያቱም ኢኖቬሽን እንግዲህ ኦንጎይንግ ነው። እንደምታውቁት በየጊዜው አዳዲስ ነገሮች ይፈጠራሉ። ብዙ ሰው ወደ ሀገሩ ያንን ማምጣት ይፈልጋል። ሀገር ውስጥም በጣም ብዙ የሚፈጠሩ አሉ። ስለዚህ እነዛን እንደ መንግስት ወስደን ስኬል አፕ ፓይለት አድርገን ስኬል አፕ እንድናረጋቸው ኢንፎርም የሚያደርገን የኢንቨንተሪ ሜካኒዝም ሰርተን ጨርሰን ላውንች አድርገነዋል። እዛ ላይም በማን ምን ተፈጠረ፣ የት ይተገበራል፣ እንዴት ይተገበራል፣ እንዴት ነው ሰስተን የምናደርገው የሚለውን ሙሉ ለሙሉ ማየት ይቻላል ማለት ነው። ይሄ እንግዲህ በጠቅላላው ተበጣጥሶ ያሉ ስራዎችን ወደ አንድ አምጥቶ አንድ አላይን ለማድረግ እና በፍጥነት ደግሞ ወደፊት ለመግፋት የሚያስችሉንን ነገሮች
ይሄን ያል ካልኩኝ እንግዲህ ወደፊት ስለጠየቀደው Well, I'm not missing, you know, Dr. Sennait, I think hey but I'm masarata yihonu neger nektashal policy betemelekete directive standard and desim degmo nezi awun inegershin beqirb launch deragalu yalshin strategy yalle ingri inda strategy ye short term na long term road map allo bilen namnalen gin ihinullu neger ministry of health inda government entity min aynes role no richawet yasabaw እንደዚህም ደግሞ ሌሎች እንግዲህ ዲጂታል ሄልዝ በተፈጥሮ መልታይ ዲሲፕሊነሪ ነው ወይም ደግሞ የተለያየ ዲሲፕሊኖች እና የተለያየ ፓርትነሮችን ማማከል አንዱ የዲጂታል ሄልዝ ዴፊኒሽን ነው እና ቀደም ኢንሜንሽን ዳይሬክሽን ኢኖቬሽን ላይ በዛሬው ቀን አሁን ብዙ የሚያዳምጡ ሰዎች ይኖራሉ ከሚኒስትሩ ጋር አብሮ ተባብሮ ለመስራት እና ምናልባት ሁለት ነገር ልጠይቅና በአንድ ላይ ባጭውት መልሽልና አንደኛ በአምስት ዓመት ሚኒስትሪው የሚያየው የት ነው ዲጂታል ሄልዝ በምን መልኩ ያድጋል ብሎ አንቲስፔት ያደርጋል በዛም ማስተካከው ምን አይነት ውጤት ነው የሚጠበቀው በተለይም ጤናውን በማሻሻል ረገድ እሱን ደግሞ አስተካከው ሚኒስትሪው ፓርትነርሺፕ ኮላቦሬሽን የሚገነባበት መንገድ ምንድን ነው እስቲ ዛሬ ለአድማጮቻችን ሼር ብታደርጉልን አይ ቲንክ ሚውት ነሽ ዶክተር ሰናይት እሺ ቴንክ ዩ This is a night, I think, network freeze are gwali maslenya. እሺ ወደሚቀጥለው ነገር እንሂድና አይ ቲንክ ኔትወርኩ ሲመለስ በመሃል ኮንቨርሴሽን ላይ አሃለው ወደ ብሩተስፋ ልመለስና ዶክተር ሰናይት መሰረታዊ የሆነው ነገር ፋውንዴሽን ብላክ የምንላቸው ነገሮች ሚኒስትሪ ምን እየሰራ ነው ምን ለመስራት ያስባል ስካውንስ ምን ተሰራ በሚለው ዙሪያ አይ ቲንክ ጥሩ ገለጻው ባክግራውንድ ሰጣናለች ምናልባት ወደ አው ፕራክቲካሊ መሬት ላይ ምን አለ የወረደ ምን ምን ነገሮች ተሰርተዋል ከዛስ ደግሞ ምን ተመረናል የሚለው ነገር ብሩተስፋ እስቲ ወደ አንተ ልምጣና በዲጂታል ሄልዝ አክቲቪቲ እንደዚህ ነው ፋርማሲውቲካልም ላይ የሰራቸው ስራዎች አሉ እንደዚህም ደግሞ በአሁን ሰዓት የዲጂታል ኤፈርትን በጄ ሳይበር ኩል ተመራለ እስቲ በዛ ዙሪያ ላይ የምታቃቸው ኢንፎርሜሽን ሼር አድርገን እሺ ቴንክ ዩ አዚዮን አመሰግናለሁ ሁሉንም ተሳታፊዎች ጥሩ ቶፒክ ነው የተመረጠው እና በጣም ደስ ብሎናል ዲጂታል ሄልዝ ላይ የሚሰራውን እንደዚህ የምናወራበት መድረክ ስለተዘጋጀና አመሰግናለሁ አዘጋጆቹ እንግዲህ በጣም ብዙ ስራዎች ይሰራሉ ዶክተር ሰናይት በጣም በሃይ ሌቭል የሚሰሩ ስራዎችን ከስታንዳርድ ጋር በተገናኘ ከዲጂታል ሄልዝ ብሉፕሪንቱንም ገልጸዋለች ግን መሬት ላይ ያለው ነገር ለምሳሌ ዲጂታይዜሽን አውቶሜሽን ነው እንዲሁም የሄልዝ ወርከሩን ስራ የሚያቃሉ ኢኒሼቲቭዎች ምንድን ናቸው የሚለውንም ለማሳየት ሌቭል ሴት ለማድረግ ይረዳል አድማጮቻችን እና ጥሩ ጥያቄ ነው እንግዲህ መሬት ላይ የተሰሩ ስራዎች በዲጂታል አፕሊኬሽኖች ደረጃ ወረድ ብለን እንኳን ብናየው በጣም በርካታ ናቸው ግን ሜጀር የሚባሉት ነው ባለመጥቀስ አንደኛው ለምሳሌ ኢትዮጵያ እንደምታውቁት በአብዛኛው የኢትዮጵያ ህዝብ ነዋሪ ገጠራማ ክፍል የሚኖር ነው እና እነዚህ ገጠራማ ክፍል የሚኖሩ ደግሞ ነዋሪዎች የሚጠቀሙት ላስት ማይል ሰርቪስ ዴሊቨሪ የሚባለው ወይንም የሄልዝ ፖስት አካባቢ ወይንም የጤና ኬላ ተጠቃሚዎች ናቸው ማለት እንግዲህ እሱን ራሱ አውቶሜት ለማድረግ እነዚህ የጤና ኬላ ላይ የሚሰሩ ሄልዝ ኤክስቴንሽን ወርከር የምንላቸው የሚረዱ ሲስተሞች ራሱ እስከ ታችኛው የጤና ሃይራርኪ ድረስ የተተገበሩ ሲስተሞች አሉ ማለት ወይንም አፕሊኬሽኖች እነዚህ ሲስተም እንግዲህ የኮሚኒቲ ሄልዝ ኢንፎርሜሽንን በደንብ ኢምፕሩቭ የሚያደርግ እንዲሁም ከጤና ኬላ ወደ ጤና ጣቢያ ድረስ ያለውን አውቶሜሽን የሚረዳ ሪፈራሎች የሚያመቻች የጤና ኤክስቴንሽን ሴክተር ባለሙያዎችን እና ሄልዝ ሴንተር ላይ የሚገኙ ባለሙያዎችን የሚያገናኝ መረጃ ማስተላለፊያ የአባወራ ምዝገባ ያለበት የተለያዩ በሽታዎችን መዝግቦ አገልግሎት የሚሰጥበት ሲስተም ነው ሌሎችም እንደዚሁ አሉ ለምሳሌ ያው ብዙዎቻችን ምንም ነገር ያለ አይመስልም ኢትዮጵያ ሲባል ግን ለምሳሌ ኢትዮጵያ ውስጥ ወደ 4000 አካባቢ ጤና ጣቢያዎች አሉ እንዲሁም ደግሞ 400 አካባቢ ሆስፒታሎች አሉ እንግዲህ ጤና ሚኒስቴር በጣም ለዲጂታል ሄልዝ ጥሩ እየታመሰላለው
ባለፉት 4-5 አመታት ሪፖርት የሚቀበለው ራሱ በዲጂታል ኢኒሼቲቭስ ነው ማለት ወይ ዲጂታል ሲስተሞች ነው። ስለዚህ እነዚህ ሁሉ ቀደም የተቀስቀስኳቸው በቁጥር ኦልሞስት ኦል በሚባል ደረጃ ሁሉ በሚባል ደረጃ ወራዊ በየ6 ወሩ በየ3 ወሩ ሪፖርት ሩቲን ሪፖርት የሚቀበለው ሚኒስትሪ ኦፍ ሄልዝ በዚህ ሲስተም ነው ማለት ነው። በዚህ በዲጂታል ነው። ስለዚህ በርካታ ሲስተሞች አሉ ማለት ይችላል። ሌላው የሰፕላይ ቼን በተመለከተ እንግዲህ ሰፕላይ ቼን እና ፋርማሲ ሪካል በዚህ በተለይ በእኛ በዩኤስ ዲጂታል አክቲቪቲ እና በጂኤስአይ ሰፖርት የሚደረጉ ሚኒስትሪውም እንዲሁም ኤፍኤ ኢፕሳ በጣም በፎከስ በመስጠት አቴንሽን በመስጠት በጣም ጠንክረው እየሰሩበት ያሉ ሲስተሞች አሉ። ያ እንግዲህ ኢን ቱዊን የሆነ አውቶሜሽን ያለው የዲጂታላይዜሽን ሲስተሞች አሉ ማለት ያ ማለት ምንድነው አንድ ሜዲሲን ከውጭ ሀገር ሲመጣ ጀምሮ እንዲሁም ኢምፖርተሮች ራሳቸው ያን ሲስተም አክሰስ አድርገው ገብተው ተመዝግበው መረጃዎቹን የሚያመጡ ዶክመንት ፕሪኢምፖርት ፕሪሺፕመንት ኢንስፔክሽን የመሳሰሉትን አውቶሜሽን የሚሰራበት ነው ማለት ነው። ያ ደግሞ ወርዶ ደግሞ እንዲሁም እንደገና ወደ ኢፕሳ የዚህ የኢትዮጵያ ሰፕላይ ቼን ኤጀንሲ አቅርቦቶቹን ደግሞ የሚያስተናግደው በሲስተሞች ይሆናል ማለት ነው። ስለዚህ በዚህ ሰዓት ምን አለ የሚለው መዳኒቶች ራሳቸው በሲስተም በታገዘ መልኩ ወደ ታችኛው ክፍል ሰፕላይ ቼን ወይንም በዚህ በሰፕላይ ሰንሰለት መካከል ይስተናገዳሉ ማለት ነው። ያ ማለት ከሴንተር ኢፕሳ ጀምሮ ወይንም የሰፕላይ የመዳኒት አቅርቦት ኤጀንሲ ጀምሮ በሪጅን የሚገኙ 19 የማስተላለፊያ ሀቦች እንዲሁም ጤና ተቋማት ላይ በዚህ ሲስተም ነው የሚሄደው አፕ ቱ ኮንሱመርስ ድረስ ኮንሱመሮቹ የዲስፔንሲንግ ዩኒት ወይንም የፋርማሲ አውቶሜሽንም የሚያገኙበት እድል ነው ያለው ማለት ነው። እንግዲህ ህዝባችንም እነዚህን ሜዲሲኖች ተጠቅሞ ማነው እነዚህ አፕሊኬሽኖችን ተጠቅሞ ደግሞ አድቨርስ ሪያክሽን ቢያጋጥመው ካውንተርፊት የሆኑ መድኃኒቶችንም ቢያጋጥመው ሪፖርት የሚያደርግበት ምናልባት አሁንም እናንተ ቼክ ማድረግ ትችላላችሁ አንድሮይድ ላይ ለቀነዋል ቨሪፊኬሽን የሚደረግበት ሪፖርት የሚደረግበት ለመድኃኒት ቁጥጥር ሪፖርት የሚደረግበት ትልቅ ኢኒሼቲቭዎች አሉ ማለት ነው። ስለዚህ ያው እኛ ጠለቅ ብለን ስለማናውቅ ወይንም ወደ ሴክተሩ ጠጋ ብለን ስለማናውቅ ብዙ ነገር ያልተሰራ ይመስላል፣ ግን በጣም ብዙ ኢኒሼቲቭዎች አሉ። ምናልባት አንድ መጥቀስ የምፈልገው ሌላ ከኮቪድ-19 ጋር የተሰራው ነው። እንግዲህ አሁንም ትልቁ አጀንዳ ኮቪድ-19 ስለሆነ ኮቪድ-19 ላይ የኬዝ ቤዝድ ማኔጅመንት ሲስተምም ሲሰራ ነበር ማለት ነው። ይህም በጣም ትልቅ ኤፈርት በዚህ በፓንደሚኩ በዚህ በግርግር ጊዜ ውጤታማ የሆነ ስራ የተሰራበት ነው። ሚኒስትሪውም በጣም በባለቤትነት ይዞ ዲጂታይዝድ የሆነ ስራዎችን ስንሰራ ቆይተናል ማለት ነው። ምናልባት አንዳንዶቻችሁም በቴክስት መሴጅ ሪዛልቶቻችሁ ስታገኙ እንደነበር እርግጠኛ እና ያም የዚህ የሚኒስትሪው እና የአጋር ድርጅቶች ውጤት ነው። ምናልባት በኋላ ማቶ ታምራት ያነሳዋል ብዬ አስባለሁ። ከላቦራቶሪዎች ጋር ከፕራይቬት ላቦራቶሪዎች ጋር ኢንጌጅድ ሆነ ስንሰራ ነበረ የኮቪድ ጊዜ ላይ ማለት ነው። አሁንም እየቀጠለ ነው ያለው። ስለዚህ በጣም በርካታ የሚባሉ ስራዎች ተሰርተዋል። ቅድም ዶክተር ሰናይትም የጠቀሰቻቸው ኢንተሮፕራቢሊቲ፣ የኢሄልዝ አርክቴክቸር ሲስተሞች ብቻቸውን መቆም ብቻ ሳይሆን እርስ በርስ መነጋገር እንዲችሉ በጣም ትልቅ ኢኒሼቲቮች አሉ። በኋላ ላይ ጊዜ ካለ መጨመር ይችላሉ። ፕሮፌሰር በጣም ነው አመሰግነው። ብዙ መሰረታዊ ነገሮች ነካክተሃል። በተለይም አንዳንዱ ነገሮች ይሄ የመድኃኒት ላይ መድኃኒት አቅርቦት ችግር አለ ወይም ኢንፎርሜሽን መረጃ አለማግኘት ችግር አለ። ከዛም ደግሞ መድኃኒቶች ትክክለኛ ናቸው አይደሉም ፌክ ናቸው ይሄ ካውንተርፊት ናቸው የሚለውንም ነገር ለመመልከት ቴክኖሎጂ ትልቅ ሚና ይጫወታል። በእኛም ሀገር ላይ እሱ ስራ እንዳለን የነገርከን። ግን ትንሽ አንድ ፎሎ አፕ ጥያቄ ልጠይቅ ነው፣ ወደ ዶክተር ሰናይት መጣለሁ። ለምሳሌ ያህል ጤና ኬላዎች ወደ ገጠር ነው ያሉት በአብዛኞቹ ወይም ከከተማ ውጭ ነው ያሉት፣ እና ጤና ኬላዎችን በቴክኖሎጂ ማቀናጀት ቴክኖሎጂን ወደዛ መውሰድ የሚል አንዳንድ ትላልቅ ኢኒሽቲቭዎች አሉ። ምናልባት ስለ ኢንፍራስትራክቸር ስናስብ ክፍለ ሀገር አይደለም አዲስ አበባም ላይ መብራት ችግር አለ፣ የውሃ ችግር አለ። ቴክኖሎጂን ደግሞ አጠቃቀም ላይ ስንመለከት ኢቭን ኢፍ ሰዎች በእጃቸው ኮምፒውተር የሚመሰለ ስልክ እንኳን ይዘው ቢዞሩም ግን ዲጂታል ሊትረሲ ወይም ደግሞ ቴክኖሎጂ ላይ ይሄን እውቀት የማግኘት ላይ ትልቅ ጋፕ አለ እና ይሄንን በተመለከተ አንዳንድ ሰዎች ሲጠይቁ ነበር፣ ሬዲነስ ላይ አገራችን ሬዲ ነች ወይ፣ ወይም ደግሞ ሬዲ ለማድረግ ምን ምን ስራዎች ተሰርተዋል፣ ወይም ደግሞ ምን ምን ስራዎች መሰራት አለባቸው። አለበለዚያ ቴክኖሎጂ ዝም ብለን ብቻውን እናምጣ ብለን ብንል፣ በተለይም ደግሞ ይሄ ኤንድ ቱ ኤንድ
end-to-end automation ወይም ደግሞ ከጫፍ እስከ ጫፍ በቴክኖሎጂ ማቀናጀት የሚለው ነገር አዲስ አበባም ላይ እንኳን ብዙ ችግር እንዳለና ያለና ወደ ገጠር ላይ ይሄን ነገር በጣም በስፋት ማስፋት የሞከረ ነው ላልከው ነገር እንዴት ነው ይሄ ሃንድል መደረግ ያለበት? ምን ኢኒሼቲቭዎች አሉ አንተ መታቃቸው? ከዛው ለዶክተር ሰናይት መጣለው። እሺ በጣም ጥሩ ጥያቄ ነው የጠየቀኝ ፋዚዮን። እንግዲህ ቀደም እንዳልኩት ፋብዛኛው የኢትዮጵያ ነዋሪ እኛ ያው በአካባቢያችን ምን ያው ወይንም እንደዚህ አይነት አክሰስ ኢንተርኔት ያለው ሰው አይደለም። በጣም ሪሞት ነው አግራሪያን ፓስቶራሊስት ኤሪያዎች ላይ ነው። ስለዚህ የሚመጡትም የዲጂታል ኢኒሼቲቭስ ይሄንን ያማከሉ ናቸው ማለት ነው። ለምሳሌ ጤና ክልል ላይ ብዙ ኮምፒውተር የሚፈልግ ትልቅ ኢንፍራስትራክቸር የሚፈልግ ነገሮችን ፕሮፖዝም አይደለም ሚኒስትሩ ማለት ነው ያደረገው ማለት ነው። ስለዚህ ለምሳሌ በጣም ሲምፕል የሆኑ ታብሌቶች በሶላር ፓናል ሊሰሩ ይችላሉ ወይም ቻርጅ ሊደረጉ ይችላሉ። በአብዛኛው አሁን ደግሞ ኢትዮ ቴሌኮምም የ2G ኢንተርኔት አትሊስት በጣም በብዙ የሀገራችን ክፍሎች እየተደረሰ ይገኛል ማለት ነው። ስለዚህ የሚጠቀመው ኮኔክሽን ሚኒማል የሆነ የሚጠቀሙትም እንደ ዲቫይስም ደግሞ በጣም ኮስት ኢፌክቲቭ የሆነ ታብሌት መሰል ነገሮች ነው የሚሰሩት ማለት ነው። እንግዲህ ጤና ኬላ ላይም የሚሰሩት ስራዎች በተለይ በዚህ በኮሚኒቲ ሄልዝ ኢንፎርሜሽን ሲስተም እንግዲህ የሄልዝ ኤክስቴንሽን ፕሮግራም ማለት ነው የሚሰሩ ስራዎች ራሱ ሚኒማል ናቸው። እንግዲህ የመጀመሪያ የጤና እርዳታ ስለሚሰጥ ከአፕሊኬሽኑ ጋር የሚኖራቸው ወይንም ከዛ ዲጂታል ሲስተም ጋር የሚኖራቸው ኢንተራክሽን ወይንም ግንኙነት ትንሽ ነው ማለት ነው። ዋናው ነገር አይደንቲፋይ አድርጎ ከአቅማቸው በላይ የሆነው ወደ ጤና ጣቢያ ሪፈር ማለት ነው። ስለዚህ ቴክኖሎጂዎቹ ኦፍላይን ፈርስት ናቸው። የሚጠቀሙት ሚኒማል ኮኔክሽን ነው የመሳሰሉት። ስለዚህ ከዚህ በኋላም የሚመጡት ኢኒሼቲቭዎች ይሄንን ያማከለ ነው ማለት ነው። ኢትዮጵያ low end resource limited country ለመሆኗ አኳያ ፕሮፖዝ የሚደረጉት ስራዎች በዚሁ አንግል ለሚታዩት እስካሁንም ደግሞ ይሄን ያለ ነው እንደዛ ነው። ሌላም አንድ ኤግዛምፕል ለመስጠት ቀደም እንግዲህ ወደ 4000 ሆስፒታል ሴንተሮች ወደ 400 ሆስፒታሎች ላይ የተተገበረ የመረጃ ስራ ሲስተም አለ ስል ለምሳሌ ኦፍላይን የሚሰሩ አሉ። እንግዲህ እነዚህ ሁሉ ኢንተርኔት አላቸው ማለት አይደለም፣ ግን ምንድን ነው የሚያደርጉት? እንግዲህ ይሄ በኋላ የምናወራዋለን። ሚኒስትሪው በጣም ሊደርሺፕ ወስዶ ኦነርሺፕ ወስዶ ስላስተገበረው በግዴታ እዛ አካባቢ ወይንም ኢንተርኔት የሌላቸው ሰዎች ኦፍላይን ሪፖርታቸውን አቅርበው በአካባቢያቸው የሚገኝ የወረዳ ጤና ጽሕፈት ቤት ደግሞ ሄደው ያችን ዴታ ኤክስፖርት ያደርጋሉ ማለት ነው። ይሄ ቀን በቀንም የማይሆን ስለሆነ ሪፖርቲንግ ፔሪዮዳቸው ሲደርስ እና ሚኒመም ወር ነው። ስለዚህ ዛች ላይ እንደዚያ ያደርጋሉ። ስለዚህ እንደዚህ አይነት ችግሮች በእንደዚህ አይነት ሁኔታ እያለፍናቸው ሲስተማቲክ በሆነ መንገድ መረጃዎችን ወደ አንድ ቋት ለማምጣት እየሞከረ ነው። ቴንክ ዩ በጣም አመሰግናለሁ ብሩ ተስፋ። ዶክተር ሰናይት ምናልባት ትንሽ ደቂቃ ውስጥሽ ከሁለቱ ጥያቄዎች አንዱ ላይ አድሬስ እናርግና የሚቀጥለው 5 አመት ውስጥ አሁን ቀደም ብሩ ተስፋ ሜንሽን ያረጋቸው ነገሮች አሉ። እንግዲህ ዲጂታል ሄልዝ ሙሉ ለሙሉ በሀገሪቱ ኢምፕሊመንትድ እንዲሆን ኢንፍራስትራክቸር፣ ሂማን ሪሶርስ ትሬኒንግ፣ አካውንታቢሊቲ እነዚህ ነገሮች ብዙ አድሬስ መደረግ አለባቸውና በሚቀጥለው 5 አመት ውስጥ ሚኒስትሪው የት ነው ድሪም የሚያረጋው ወይም ደግሞ የሚያስበው እንደ ሀገር ወዴት እንደርሳለን ምን አይነት ውጤት ላይ እንደርሳለን ብሎ ነው የሚያስበው? Thank you Fazion ቅድም አይ ቲንክ ተቋረጥኩ መሰለኝ እየተናገርኩኝ I'm sorry መብራት ጠፍቶ ነው So የዛሬ 5 አመት እንግዲህ ጀነራሊ የት እንደርሳለን ለሚለው አሁን በመንሄድበት ፔስ ከሄድን አትሊስት ቢያንስ እርስ በርሱ የተናበበ ለብዙ ሰው አክሰሰብል የሆነ ብዙ ሰው የሚያውቃቸው እና ትርጉም ያላቸው ሲስተሞች ኢምፕሊመንትድ ሆነው የኢንፍራስትራክቸር ፓርቲኩላርሊ የዲጂታል ኢንፍራስትራክቸራችንን ኢሹ በአብዛኛው ተቀርፎ ሙሉ ለሙሉ ቀርፈን እና ሲምለስ አድርገን የሚለውን ነገር ለመናገር ይከብደኛል። ምክንያቱም አገራችን በጣም ትልቅ ናት፣ ሰፊ ነው። የተለያየ አይነት የአኗኗር ዘይቤ የእድገት ደረጃ ላይም ያለን ስለሆንን ሙሉ ለሙሉ የኢንፍራስትራክቸር ችግር ይቀረፋል የሚል እንትን የለንም። ግን ቢያንስ በአብዛኛው የሀገሪቱ ክፍሎች አሁን ብሩ ተስፋ ሲናገር እንደነበረው ከኮሚኒቲ ሌቭል ጀምሮ በደንብ የተቀላጠፈ እርስ በርሱ የተናበበ ሲስተም ይኖረናል፣ በሲስተም ደረጃ ይኖረናል ብዬ ነው የማስበው። በኢንፍራስትራክቸሩ ደረጃ ይሄ መልቲሴክቶራል ኢፈርት ነው እንደምታውቀው። ለምሳሌ በጤና ሚኒስቴር ብቻውን የሚያደርጋቸው ነገር አይደሉም። ከሚንት ጋራ በኢኖቬሽን መቀናጀት አለብን።
ምንድነው የኤሌክትሪክ ፓወር በተመለከተ ከሚኒስትሪ ኦፍ ዋተር ኢነርጂ ጋራ አብሮ በደንብ መሰራት አለበት። መሰረተ ልማቶች መስፋፋት አለባቸው። እነዚህ ሁላ አብረን ምን ሄድባቸው ናቸው። ግን መልታይ ሴክተራል ኮላቦሬሽን እና ፕራይቬት ሴክተር ኤንጌጅመንት ፕራዮሪቲያችን ስለሆነ አብዛኛውን እንደርስበታለን ብዬ ነው የማምነው። ከዛ ውጪ በዲጂታል ሊትረሲ እንግዲህ የማህበረሰባችንን የባለሙያዎቻችንንም ዲጂታል ሊትረሲ በጣም ከዚህ አሁን ከምናውቀው የተሻለ ሆኖ ባለሙያዎቻችን ማንኛቸውም ኢኖቬሽኖችን ለመጠቀም የማይፈሩ የሚችሉ እና የሚፈልጉ ከሁሉም በላይ የሚፈልጉ መጠቀም የሚፈልጉ ዲጂታል ፕላትፎርሞችን ተጠቅመው ሰርቪስ ፕሮቫይድ ለማድረግ ተነሳሽነቱ ያላቸው ባለሙያዎች፣ ማህበረሰባችን ደግሞ በየአቅጣጫው ኢኖቬት እየተደረጉ መድረክ ላይ የሚመጡ ሲስተሞችን ለመጠቀም ተነሳሽነትም አክሰስም ያለው ማህበረሰብ ፈጥረን እዛ ላይ እንደርሳለን የሚል እምነት አለኝ። ለዚህም ደግሞ ይሄንም ያስብልኝ አሁን ያለንባቸው መሰረት በበቂ እየጣልን ነው ብዬ ስለማመጣ፣ ለምሳሌ የአንድን ሰው ዩኒክ አይደንቲፊኬሽን እንዲኖረው ለማድረግ ኦሬዲ ስራውን ጀምረናል። እንደ ሀገርም በቫይታል ሬጅስትሬሽን በኩል ዩኒክ አይደንቲፊኬሽን ለህዝቦች ለሰዎች እንዲኖር እየተደረገ ነው። በተለይ ግን በጤናው ላይ ደግሞ ፔሸንት አይደንቲፋየር እንዲኖር አይደንቲፊኬሽን እንዲኖር የማድረግ ስራው ኦሬዲ ተጀምሯል። ስለ ኮሚኒቲ ሄልዝ ላይ ኢንፎርሜሽን ሲስተም ብሩተስፋ ሲናገር እንደሰማው እሱ ከኢንዲቪጁዋላይዝ አይደንቲፊኬሽን ጋር እያንዳንዱ ሰው የራሱ አይደንቲፊኬሽን ቤተሰቦች የሚለዩበት በቃ ጥርት ያለ ሲስተም ለመመስረት ኦሪ መሰረቱ እየተጣለ ስለሆነ በቅርቡ በደንብ አክስለሬት አድርገን ጥሩ የምንለው ዲጂታል የተናበበ ሲስተም መጠቀም የሚችል ባለሙያና ማህበረሰብ የምንፈጥርበት ጊዜ ይሆናል ብዬ ነው የማስበው። ጥያቄውን እንግዲህ ነው ቴንክ ዩ በጣም ነው አመሰግነው። አሁን እንግዲህ ይሄ ከላይ ዘረዘርናቸው ነገሮች ኢንፍራስትራክቸር፣ ሂውማን ሪሶርስ፣ ትሬኒንግ ብዙዎቹ ካፓሲቲ ቢልዲንግ ላይ ኮስት አላቸው። አንዱ ነገር በተለይ ለምሳሌ አሁን መብራት የግድ አክሰሰብል የሆነበት ቦታ ካልሆነ በስተቀር ቴክኖሎጂ መምጣት አይችልም። ብሩ ተስፋ ሜንሽን ያደረገው ለምሳሌ ሶላር መጠቀም አለ፣ ኢቨን ስልክ መግዛት ታብሌት መግዛት ኮስት አለው። እና ወደ ሄልስኬር ፋይናንስ እስቲ ዞር እንበልና ምንድን ናቸው ትላልቅ ቻሌንጆቹ? ምን ነገሮች መደረግ ይችላሉ ክሬቲቭሊ? ፍሬገነት ወደ አንቺ ልምጣና እስቲ ይሄ ሄልዝ ፋይናንሲንግ ላይ ያሉ ተሞክሮች ምንድን ናቸው ሎካሊ፣ እንደዚህም ደግሞ ከኢትዮጵያም ውጪ ልክ እንደ ኢትዮጵያ አይነት ሀገሮች ለምሳሌ ሰም ካንትሪስ ላይክ ሩዋንዳ፣ ታንዛኒያ ትላልቅ ኢኒሽቲቮችን ወደ መሬት ለማውረድ ችለዋል። ኮላቦሬሽን ሊሆን ይችላል ፓርትነርሽፕ። እና እስቲ ስለ ሄልዝ ፋይናንሲንግ ትንሽ ሼር አድርጊን ፍሬገነት። ቴንክ ዩ ፓዚዮን። እንደምን ዋላችሁ ወይም እንደምን አደራችሁ? መጀመሪያ ላክስ ቴንክ ዩ ለአይሲቲ እና ለሊንክ ፎር ኦርጋናይዚንግ ዲስ ፎር ዲስ ኢንቫይቲንግ ሚ ሶ እኔ ምንድን ነው ማረ ሄልዝ ፋይናንስ ስፔሲፊክ ብቻ ሳይሆን ፋይናንስ ሴክተር ላይ ምን ማድረግ ይቻላል ስፔሲፊክ ፎር ደ ፐብሊክ ማርኬት ብቻ ሳይሆን ፕራይቬት ላይ ዶክተር ሰናይ ብሩ ተስፋን አተቤት እንዳሉት ብዙ ስራ ብዙ ትሬኒንግ ዶክመንቶች አሉ፣ ጋይድላይኖች አሉ፣ ስታንዳርዶች አሉ፣ ፕሮሰስ አሉ፣ እየተሰሩም ነው፣ የቀጠለም ይሰራል። አሁን እነዚህ የተሰሩትን ኢኔብሊንግ ኢንቫይሮንመንት ይፈጥራሉ ማለት ነው። ፎር ዲስ ኢኔብሊንግ ኢንቫይሮንመንት ደግሞ መሬት ላይ እንዲበር ስራ ወደ ቀጣይነት እንዲሄድ ፋይናንሲንግ ኦፕሽኖች ያስፈልጋሉ። ጀነራሊ በእኛ ሀገር ትሬንድ አትሊስት በፐብሊክ ሴክተር ትሬንድ በኢንፍራስትራክቸር ላይ ብንሄድ በመንግስት ደረጃ ዋንና ዋን ዌይ ብቻ ነው ብዙ ጊዜ ያለው፣ ወይ በባጀት ደረጃ ነው የሚሆነው ወይ በዶነር ላይ ፎከስ ያደረገ ነው እስካሁን ድረስ ያየሁት። አሁን ግን ኢንኦርደር ፎር ዲጂታይዜሽን ቱ ቢ ሰክሰስፉል በስርዓቱ መስራት እንዲችል በሰፊው መስፋፋት በሰፊው መሄድ እንዲችል ኢንፍራስትራክቸሩን ማጠናከላለን። እንደሚታየኝ ኢንፍራስትራክቸሩ ነው ዋናው ፋውንዴሽኑ የሚሆነው ኢኔብሊንግ ኢንቫይሮንመንት የተፈጠረውን
ለመስራት እንዲችል ኢንፍራስትራክቸሩ ነው አንኳሩ የሚሆነው ማለት ኢንፍራስትራክቸሩ ደግሞ ዴቨሎፕ ለማድረግ ያው ካፒታል ኢንተንሲቭ ነው ፎሬን ከረንሲ ኢንተንሲቭ ነው ስለዚህ ልዩ ልዩ ፋይናንሻል ሞዴሎች ያስፈልጋሉ ፋይናንሲንግ ሞዴሎች ያስፈልጋሉ እንዳልኩት ኖርማሊ በዶነር ኦር በገዢ ኦር በባጀት ሊሆን ይችላል ግን አሁን እንደ ኢትዮሊስ አይነት ለምሳሌ ኢትዮሊስ ስ ፋይናንስ እንደዚህ አይነት ኦርጋናይዜሽኖች different means of financing አዘጋጅተው ከጋቨርንመንት ጋር ከፕራይቬት ሴክተርም ጋር አብሮ መስራት ይቻላል። አሁን ለምሳሌ ዲጂታይዜሽን ይሄ በደንብ ቢስፋፋ ኮኔክቲቪቲ ቢስፋፋ ኔትወርኪንግ ቢስፋፋ ብዙ በየቦታው ዴታ ሴንተሮች እየተሰሩ ነው። ICTs እየተሰራ ነው። የኛም ሲስተም ካምፓኒ ሪአክሽን ዴታ ሴንተር እየተሰራ ነው። ስለዚህ ፕራይቬት ሴክተር ኦልሬዲ ኢንጌጅመንቱን ጀምሯል ማለት ነው። ከዛ በኋላ ደግሞ ቀጥሎ ኔትወርክ ኮኔክቲቪቲ ካፓቢሊቲ ይሄን ሁሉ ኮምፓይል ምናረገውን ዴታ በሙሉ across the country address in digital you know the various softwares hardware etc as well that እነሱንም ለማግኘት private sector engagement አለ በመንግስት ብቻ መስሎ አጭር እሱ ላይ አብሮ ጠንክሮ ከመንግስት ጋር መስራት ያስፈልጋል ኔትወርክ ኮኔክቲቪቲው እንዲሰፋ ከፈለግን ደግሞ እንደምናየው ሆነ ኢትዮጵያ ቴሌኮም in the telecom towers where you will find it. And then we know these towers are extremely expensive. But I'm going to show you foreign currency as well. I'm going to show you purely bad low current shortage which which I want to start with this land owner. Again, the private sector engage Argo via different models of the financing model launch. Avro Sarto across the country the Madras. እሱ ላይ ኢንፍራስትራክቸር ነው ስቲል ፓርት ኦፍ ዘ ኢንፍራስትራክቸር ሆኖ አሁን ለምሳሌ ዳያግኖሲስ ላይ ብንሄድ ምንድን ነው የምንፈልገው አንድ ህመምተኛ መጥቶ ያለውን ያለበትን ህመም በፍጥነት ዳያግኖዝ ተደርጎ በፍጥነት ትሪትመንት እንዲያገኝ ነው የምንፈልገው አይደለም ሶ አገን ስቲል ኢንፍራስትራክቸር ነው ግን it requires but I would think of one equipment such digital focused you know digital centric you know custom model for artificial intelligence enabled you know equipment which መገኘት ከቻለና መግባት ከቻለ then eventually treatment such and diagnosis ያፈጥናል treatment ከዛለ ማግኘት ይችላል ወደ artificial intelligence ይሄድን ቀደም እንዳለው ተስፋ we need you know with a tablet more than micro line communication ያስፈልጋል ስለዚህ again እሱም app enable አርገን ማዘጋጅ ማሰናዳት እንችላለን ስለዚህ the bottom line is the private sector and through financing option አምጥቶ ልዩ ልዩ የነ financing option አምጥቶ infrastructure-ዎችን ማጠናከር እና አብሮ መስራት ያስፈልጋል finally ብሩስ ተሳተን ቻንስ ተፈልደ መድኃኒት ላይ and now I would like to commend የመድኃኒት ቁጥርና አስተያየት because of the digitalization initiative actually the i initiative and መድኃኒት or equipment register ለማድረግ register ያደረገው ሰው አቋል a huge amount of data and documentation as well as a result of the i initiative everything automated for that በፍጥነት ማለት ለማስገባት መድኃኒት ይፈጥናል ለሬጅስተር ለማድረግ በፍጥነት ማድረግ ይቻላል ከዛም አልፎ አዲስ ምሽት ቤት ስራ አለ ፕሮሰስ ፋት ናሽናል ኳል ብሪፍሊ ትራክ አንድ ትሬስ የሚል እንሽት ባላቸው ሶ ኤኒቲንግ ሲመጣ ሀገር ውስጥ ምንም የት ገባ የት ደረሰ መቼ የት ሄደ ብሎ በዚህ ፕሮሰስ ማግኘት ይቻላል ይሄ ፍሮም ደ private sector point of view or from the pharmaceutical point of view አንደኛ ለፍጥነት ያመጣልና ሁለተኛ ፕሮዳክቶቻችን የት እንዳሉ ወዴት እንደሄዱ ማወቅ ይቻላል ሶስተኛ counterfeit የሆነ parallel import የሆነ መድኃኒት ከመጣ በዛው ብራንድ ፊት ያደንታይ ማድረግ ይቻላል በፔሽንት ፖይንት ደግሞ ቶሎ መድኃኒት የሚወስደው ልክ ነው አይደለም ብሎ
በደቂቃ ውስጥ ማግኘት ይቻላል፣ በሰከንድ ውስጥ ማግኘት ይቻላል። ስለዚህ ይሄ መሬት ላይ ያወረደ ያየ ነው። አትሊስት ነው ደስ ላከን ፌስ በት አይ ኢኒሼቲቭ ትልቅ ለውጥ ነው ኢን ዘ ፓስት ፊርስ እና ፎር ሚ በጣም ቆንጆ ነው። ሶ ኢን ክሎዚንግ በቃ አይ ቲንክ ዘ ሜን ቲንግ ኢዝ ሃንድ ኢን ሃንድ አብረን መስራት አለብን። As much as there are standards and guidelines and training and planning in that lohono, financing kalella, financial aspect to enkro kalsarra, avran kalsarran, marit layla maura diastrakira. Selezi avran nesrat ala kubiyamna. አድማጮቻችን በጣም ይቅርታን ጠይቃለን። የኢንተርኔት ኮንፊግሬሽን ፕሮብለም ነው፣ ችግር ነው። እንግዲህ ስለ ዲጂታላይዝ ያሰብን እነዚህ መሰረታዊ ቻሌንጆች ሊያጋጥሙናልና መብራት ይጠፋል፣ ኮኔክሽን ይቋረጣል። ምናልባት ቅድም ብሩ ተስፋ ያልከው ነገር በጣም ክሪቲካል ነው። ዲዛይን ስናረግ ሶሉሽኖች ምናልባት አድማጮቻችን ይሄ ሶፊስቲኬትድ የሆነው ኢቭን ስለ AI ስናስብ ማሽን ለርኒንግ ስናስብ ሄቪ የሆነ ቴክኖሎጂ ዲፔንደንት ያልሆኑ ግን በቀላሉ መፍትሄ ማምጣት የሚችሉ ቱሎች ላይ ማሰቡ በጣም ጠቃሚ ነው ብዬ አስባለሁ። ወደ ውይይታችን መለስና ፍሬ መጨረሻ ላይ ለተናገርሽው በተለይም ይሄ የፔሸንትን ምንድነው ጀርኒ ወይም ደግሞ ሄዶ ወደ ሕክምና ሄዶ ታክሞ ቶሎ እንዲድን ለማድረግ ብዙ ነገር ነው የሚያስፈልገው። እነዚህ ደግሞ በአንድ ሰው በሁለት ሰው በመንግስትም ብቻ የሚሆኑ አይደሉም። እና ያው ክሬቲቭ የሆነ ወይም ደግሞ የፕራይቬት ሴክተሩንም ሊዚንግ እነዚህ በተመክ የተመሳሰሉ ፋይናንሲንግ ኦፕሽኖችን ያቀፈ መፍትሄ ያስፈልጋል ብለሽ ነበረ። ለምንድን ነው እስከዛሬ ድረስ ይሄን አቺቭ ማድረግ ያልቻልነው? እስካሁን በጣም ብዙ ሞዴል የለንም ኢትዮጵያ ውስጥ። የፖሊሲ ችግር ነው ወይም ደግሞ ቀርቦ በምን መልኩ ፋይናንስ እናድርገው ምን እናደርግ የሚል ክሬቲቭ የሆነ መፍትሄ የማምጣት ችግር ነው? በምንስ መቅረፍ እንችላለን? እነሱን እንግዲህ ለምን እስካሁን ድረስ አልሆነም? እኛ ነን የመጀመሪያ ፋይናንስ ሊሲንግ ካምፓኒ። ሁለት ዓመታችን ነው ከጀመርን፣ ገና አዲስ ነን። ሊሲንግ የሚባል አክሽን ኢትዮጵያ ውስጥ ኦልሞስት የለም። ዩ ሃቭ አ ሎት ኦፍ ወርክ ቱ ዱ ለማስተዋወቅ ፕሮሞት ለማድረግ። በሌላው ዓለም አሜሪካ ውስጥ 70% or 80% ሆስፒታሎች ለምሳሌ በሊሲንግ ተጠቅሞ ነው ሚሰ እኛ ግን እኛ መጀመሪያ ነን። የተወሰነ ሲቲ ስካን ኤምአርአይዎችን ማምጣናል። ለምን አልሰራም? እንግዲህ ቀላል አለም። እኛም አክቹሊ ላይሰንሳችንን ለማግኘት 2 ዓመት ወሰደ። ከኛ በፊት አክቹዋሊ ጀምሮ አልሰራ ያልቀበላለ። ስለዚህ አዲስ ስለሆነ መኖር ያስፈልገዋል። ዲማንዱ ኒዱ ፍላጎቱ አለ እንዳልኩት። ብዙ ኢንፍራስትራክቸሮቹ ዳያግኖስቲክ ኢኩዊፕመንቶቹ በጣም ውድ ናቸው፣ ካፒታል ኢንተንሲቭ ናቸው። ከዛም አልፎ ደግሞ የፎሬን ከረንሲም ስለሌለ ፎሬን ከረንሲ ተጠቅሞ ማምጣት ስለሚችሉ እነዚህ ኦርጋናይዜሽንስ ላይክ ዲስ በጣም አስፈላጊ ነው የሚሆነው፣ ለፕራይቬት ሴክተሩም ቢሆን በመንግስትም ደረጃ ቢሆን። ነገር ግን ለምን እስካሁን አልመጣም? እንግዲህ አይ ቲንክ ማንም ደፍሮ አልገባበት። ስለዚህ አሁን እንግዲህ የእኛ ስራ እና ፐርሃፕስ የብሔራዊ ባንክ አንድረ ብሔራዊ ባንክ ምስር ስለሆነ ስራ ነው አዝማች ስፖስፖል ፕሮሞት በማድረግ አንድ ኦልሶ ደ ዊሊንግነስ ኦፍ ጋቨርንመንት ሴክተር አሁን ጤና ጥበቃ ብንሄድ ሽ ነው ወደዛኛ ዳይሬክሽን ኦፍ ግዢ ይሄዳለ። ስለዚህ ስራ ያስፈልጋል። አሁን የተጀመረው ሰው ማስፋፋት ነው። በጣም አመሰግናለሁ ፍሬ። ወደ ይሄ ካነሳሻቸው ነጥቦች አንዱ እንግዲህ ፕራይቬት ሴክተሩ ብዙ ሮል ይጫወታል። ፕራይቬት ሴክተሩን ከሚጫወታቸው አንዱ ሮሎች እንግዲህ አሁን ሊዚንግ ኢቨን ይሄን አፕሽን ፋይናንሲንግ አፕሽን ማምጣቱ አንድ ነገር ነው። ወደ አቶ ታምራት ልምጣና እንግዲህ ዲጂታል ሀልዝ ወይም ደግሞ ዲጂታል ሶሉሽን አዳፕት በማድረግ አይሲኤል አንዱ ፓዮኒር ነው በዚህ ዙሪያ ላይ። ይሄንን የሚፈጀውን ጊዜ ለማሳጠር ፔሸንት ለላብ ሰጥቶ ኢንፎርሜሽኑ ግን ቶሎ እንዲደርሰው በማድረግ ረገድ ቀዳሚውን ድርሻ ሲጫወት ነበር አይሲኤል። እስከ ዛሬ ድረስ ስትሰሩ ከቆያችሁበት ጊዜ ምን ተማራችሁ? ምን ትላልቅ ቻሌንጆች አጋጠሟችሁ? ምንስ ሜዥር የሆኑ ውጤቶች ላይ ደረሳችሁ? እስቲ እዛ ላይ ያንተን ያለህን መረዳት እና ዲጂታል አዳፕሽን ላይ የፕራይቬት ሴክተሩን ሮል ሃይላይት አድርገ እስቲ ሼር አድርገን። እሺ ፓዚዮን ታንኪዩ በጣም አይሲቲ ቲም
ለዚህ ኢንቪቴሽን ይሄንን ጆይን እንድናረግና ያለንም ኤክስፒሪየንስ ሼር እንድናረጋችሁ ስለጋበዛችሁኝ አመሰግናለሁ። ICL 17 አመት ስንሰራ ከመጀመሪያው ጀምሮ ክሪቲካል ፓርት ለላብ ኦፕሬሽን ይሆናል ብለን የጀመርነው ነበር። ያው የዲጂታል ፕላትፎርማችን የላብ ኢንፎርሜሽን ሲስተም ኢንፕሌስ ማድረግ ነበር። without a really a lab information system ድንሰራ የምንፈልገውን ነገር መስራት እንደማንችል ስላወቀን ትክክለኛውን የሆነ lab information system አምጥተን ለኢትዮጵያ እንዲሆን አዳፕት አድርገን መስራት አንደኛ ጎላችን ነበርና ሰክሲድ አድርገናል። እሱ ስንጀምር የዛሬ 17 አመት በጣም ሊሚትድ ነበር የነበረው አክሰስም ይሁን አቬላቢሊቲም በዛ አካባቢ ላይ ሰዎች ከውጭ ማምጣት ነበርብን። ኢንስቶል እንዲያደርጉልን የአይቲ ልጆቻችን ከውጭ መጥተው ነበር ያስተማሩልን ኦል ዲስ ቲንግስ። እና ስንጀምር ራሱ በቴሌፎን ላይን በሞደም ዳያላፕ ኔትወርክ ነበር ሳይቶቻችን እንኳን ኔትወርክ አድርገን ያገናኘን። ግን ትሩ አውት ታይም ያው አብረን እንደ ኢቮልቭ እያደረግን ዴቨሎፕ እያደረግን ሜር ስለነበረብን ትልቁም ኤሪያ ኢንቨስት የምናደርገው እዛ ላይ አንዱ ስለሆነ የአይቲ ሲስተማችንን እዛ ቀጥለናል። እንደምታውቁት የላብ ቢዝነስ አክቹአሊ የዳታ ቢዝነስ ነው። ኢስ ፕሮቫይዲንግ አኩሬት እና ታይምሊ የሆነ ዴታ ለከስተመሮቻችን ማቅረብ። እና አዲሽን ደግሞ ዲጂታል ፕላትፎርም መጠቀም ዊዝን ደ ላብ ውስጥ ኤረሮች መቀነስ እና ኦፕሬሽናል ኤፊሺንሲ ጌን ማድረግ ነው ትልቁ እንትን የሚለው። እና በዚህ ላይ የዲጂታል ፕላትፎርሞች ብዙ ሚናቸው ብዙ እንጠቅምባቸዋል። ትሮአውት ታይም እኛም የላብ ኢንፎርሜሽን ሲስተምም ከዛም ውጭ የራሳችን ሆም ግሮን የሁማኒታን ሲስተሞች ዴቨሎፕ እያደረግን ይሄድን። አሁን ዲፍረንት ፕላትፎርሞች እርስ በርሳቸው ትግሬት አድርገው የሚሰሩ አሉ። አንደኛው እንደውም ክሪቲካል እንትን የነበረው ባለፈው ሩም ቅድም ሜንሽን አድርጎታል የኮቪዱ የመጣ ጊዜ የዛሬ አመት ማርች ላይ አራውንድ ኤፕሪል አካባቢ ላይ ፊልድ ወርከሮቹ የኤፒኤችአይ በጣም ተቸግረው ነበር። ስራ በሚሰሩበት ጊዜ በፊልድ እንደምታውቁት ቲዩቡን በእጅ ነው የሚጻፈው። ያ ሁሉ ሳምፕል ኤፒኤችአይ ይሄድና ከኤፒኤችአይ ማኑዋሊ ሶርትድ ሆኖ ወደ ዲፍረንት ላቦች ነበር የሚላከው። ያ ሊትራሊ ቀናት ይፈጃል ያን ሁሉ የሚሰራበት ጊዜ። ያ ሄዶ ተሰርቶ በየቴስቶቹ የነበሩት ቴስቶች ሜን ፋይል መንበር በዛ ጊዜ 4-5 ነበሩና ተሰርቶ እንኳን ተመልሶ ሪዛልቱ በጊዜው አይደርስም ነበር። ሶ ዊ ስቴፕድ ኢን እዛ ላይ ለማገዝ ከኢቤቻይ ጋር ኤምኦዩ ተፈራርመን ለፊልድ ላይ ለሚሰሩት እንትን የዌብ አክሰስ ክሬት በማድረግ ስፖት ባርኮድ ፕሪንት አድርገው እንዲሰሩ ዳታውም ኢፒኤችአይ ሲሄድ ቶሎ ወደ ላቡ ወደ ቴስቲንግ ላቡ ቀጥታ አክቹአሊ ከፊልዱ ሄድ በማድረግ ሪዛልቱን በማድረግ 4-5 ቀን ይፈጀ ነበር የሪዛልት ተነራውን ታይም በ24 ሰዓት እንዲደርስ በማድረግ ከዛ ጀምረናል። ከዛ በኋላም ኢፒኤችአይስ ምን ይፈጻል ይመጣው ይቀድም እንዳለው ይሄ የዌብ ኦፕሽኑ ከኢፒኤችአይስ ጋር በኤችኤል7 ኤችኤል7 የሚባል ኢንተርፌስ እንትን አለ በሱ ኢንተርፌስ እንዲሆን አድርገን ኤችኤስም በየጊዜው እንዲሰራ በማድረግ አብረን የፓብሊክ ፕራይቬት ፓርትነርሺፕ አክቲቪቲውን ሪሊ ሰፖርት አድርገናል እንትን በማለት እና ዲጂታል ሄልዝ ቀደም እንደተነሳው ዶክተር ሰማይት ማንስተዋለች ሪሊ ሁሉንም የሚያቅፍና ሁሉም ኢንቮልቭ አድርጎ ሊሰራበት የሚያስፈልግ ፊልድ ነው። እኛም በፕራይቬት ኤሪያው ላይ በዚህ ብንጀምርም አይ ቲንክ ሌሎቹም የመጡ ናቸው። በዚህ አካባቢ ላይ ትልቅ ሰፖርት ጠይቃል። ቀላል ወጪ አይደለም፣ ቀላል ኤክስፐንስ አይደለም። እንደ ፍሬዝ አካባቢ ላይ ሆፕፉሊ አንዳንድ ልታግዙ የምትችሉት ነገር ሊመጣ ይችል ይሆናል። ኢንሴንቲቭ መኖር አለበት። ሄልት ኢንስቲቱሽኖች ራሳቸውን አፕግሬድ እንዲያደርጉ አሁን ራይት ናው ምንም ኢንሴንቲቭ የላቸውም። አሁን ቢኮዝ ኦፍ ኮቪድ ሪፖርት ማድረግ ስላለባቸው አንዳንድ ኢንስቲቱሽኖች ኮንቨርት ማድረግ ጀምረዋል እንጂ ምንም ሊትራሊ ምንም ኢንሴንቲቭ የለም ሲስተማቸውን ዲጂታይዝ ለማድረግ። ሰው እንደዚ አይነት ነገር ቢኖር ዳት ውድ ቢ ጉድ አፕሮች።
አሳምራት ምናልባት ይሄንኑ አስተካከ collaboration matter ያደርጋል collaboration ማለት አብሮ መስራት ነው አብሮ መስራት ደግሞ የግድ client እና service provider ብቻ አይደለም ነገር ግን policyን አብሮ መቅረጽ and also ልክ እንደዚህ ደግሞ ይሄ ምናልባት አሁን ስለ leasing አውራን እንጂ a long term partnership መመስረት ከግል ካምፓኒዎችም ጋር ከግል ሆስፒታሎችም ጋር ከመንግስቱም ጋር በዚህ ዙሪያ ላይ እስቲ ወደ ኋላ ዞር ብለህ ያጋጠሙ ጥሩ ሰክሰስ የምትላቸው እና ደግሞ መማሪያ የሚሆኑ ቻሌንጆች ምንድን ናቸው ከነ ሬኮመንዴሽኑ ሼር ብታደርገን አክቹዋሊ አንድ ጥሩ ኤግዛምፕል እዚህ ላይ ያለኝ አንድ ኢኖቬቲቭ ፓርትነርሺፕ አይፒ የሚል ፕሮግራም ጀምረን ከአዲስ አበባ ውጪ ያሉ የመንግስት ሆስፒታሎች ጋራ ኦልሞስት ወደ 40 የሚሆኑ ሆስፒታሎች ጋራ ፓርትነርሺፕ በመፍጠር እነሱ የማይሰሩትን የላቦራቶሪ ቴስቶች እናንተን እኛ አፕሊክ አድርገን አንተን ሰርተን ሪዛልቱን ዴሊቨር ለማድረግ ከነሱ ጋራ ፕሮግራም ጀምረን ሰክሰስፉል ሆኖ አሁን አይ ቲንክ አምስተኛ አመታችን ላይ ነው ያለነው። አንደኛው ትልቁ ቻሌንጅ አንዳንዶቹ ሆስፒታሎች ያሉበት ቦታ እንደ ለምሳሌ አሶሳ ወይም ሰመራ እንደዚህ አካባቢ ያሉት ሆስፒታሎች በጣም ዲፊካልት ነው ቀደም በተነሱት different reasons እኛም አሁን ባየነው የኢንተርኔት ኢንተራፕሽን እንደዚህ እንደዛ አካባቢና አንድ ራሱ አክቹዋሊ ኢንሃውስ ዴቨሎፕ ያደረግነው የፕሪንተር ውስጡ ሲም ካርድ የሚቀበል ራዝበሪ ፓይ ትንሽ ኮምፒውተር እንትናንተን እሱን ከውስጡ በመክተት ሲም ካርድ እንትን በማድረግ በዛ ሪሊ ሪል ታይም ሪዛልት እንዲደርሳቸው እናዚህ በምንሰራበት ጊዜ ሪዛልት እንዲደርሳቸው በማድረግ literally within 24 ሰዓት ውስጥ ከአሶሳ ሳምፕል መጥቶ ሪዛልት within 24 ሰዓት እንደርስበት ሜካኒዝም ሊፈራ ሲስተም አለ ኦልሞስት ወደ 40 የመንግስት ሆስፒታሎች ጋር እንሰራለን ኢትዮጵያ ውስጥ so ይሄንን ሰርቪስ ወይም ይሄንን ልጅ ከአዲስ አበባ ውጭ ላሉ ህዝብና ወገኖቻችን ለማድረስ ያስችለን ይቻለው ይሄ ዲጂታል ፕላትፎርም በመኖሩ ነው እንጂ ይሄ ባይኖር በወረቀት በመጻጻፍና በመላላክ አይደርስም እንዳልከው ላብ የአንደኛው አክዩሬት እና ታይምሊ ዳታ ማቅረብ ስለሆነ ይሄንን ልናረጋግጥ ይችላልበትም አንደኛው እንትን የዲጂታል እንትን ነውና so we will continue አሁን ብዙ ቦታ ኢንተርኔት እየተስተካከለ ስለመጣ ይሄን ፕሪንተሩም አለ አንዳንድ ቦታ የሚሰራ አሁን ግን ለሲምፕል ዳይሬክት ዌብ አክሰስ ሰጥተናቸው ከኛ ጋር ኢንተርፌስ ሆኖ ይሰራሉ ብዙ ሆስፒታሎች በዛ አይነት እሺ ሳምራ በጣም ነው ማመሰግነው ያለንን ታይምስ ጊዜ ስመለከተው በጣም ብዙ ጥያቄዎች ከአድማጮቻችን እየተነሱ ናቸው ምናልባት ዶክተር ሰናይት ወደ አንቺ ልምጣና አንድ ሁለት ደቂቃ ወስደሽ በሚኒስትሪ ኦፍ ሄልዝ በኩል ይሄ መልታይ ሴክቶራል ፓርትነርሺፕ ለመመስረት ወይም ደግሞ እስካሁን ያሉ ብዙ ተሞክሮዎች አሉ አሁን አቶ ታምራትን ሜንሽን እንዳደረገው ከነዚሁ ሆስፒታሎች ጋር ፓርትነርሺፕ መፍጠርና የሚሰሩትን ስራ ቴክኖሎጂን በመታገዝ የተሳለጠ እንዲሆን ማድረግ ትልቅ ነገር ነው ግን አሁን ኢንተረስትድ ለሆነ ሰው ከሚኒስትሩ ጋር መስራት ፈልጋለሁ ምን ማድረግ አለብኝ ብሎ ለሚል ሰው ምን አይነት ፕላን አለ ፕላን ካለ ወይም ደግሞ ምን አይነት እይታ አለ በዛ ዙሪያ ላይ ዳይሬክት ፓርትነርሺፕ ይቻላል ወይ ከሚኒስትሩ ጋር የሚኒስትሩ ውስጥ ደግሞ ይሄ ፕሮአክቲቭሊ ወይም ደግሞ በራሱ ተነሳሽነት ያዘጋጃቸው ፕላኖች አለ ወይ በጣም አመሰግናለሁ ፓጆን እና አቶ ታምራትንም ፍሬንም ተስፋንም ማይ ኮሊግስ በጣም አመሰግናለሁ እንግዲህ ከብዙ ኮላቦሬሽኖች እንግዲህ ወይም አብሮ መስራት በትብብር አብሮ መስራት ከሚሉት ውስጥ እንግዲህ ያው ምስክሮች አሉ እንግዲህ እና አቶ ታምራት ከመንግስት ጋራ አብሮ መስራት የሚቻል ነገር መሆኑን የሚያሳዩ ማለት ነው ሞዳሊቲው ሊለያይ ይችላል ግን ተሰርቶ የማይታወቅ ነገር አይደለም ከፕራይቬት ሴክተር ጋር አብሮ መስራት የሚለው ለነዚህ ነው እንግዲህ ፓርትነርሺፕ ወይም አብሮ መስራት ስንል ብዙ አይነት አብሮ መስራቶች አሉ ለምሳሌ መንግስት ለመንግስት አሁን መልታይ ሴክቶራል አቅም ብለህ ሪፈር ያደረከው ፓስ መንግስት ለመንግስት ምን ሰራቸው ስራዎች አሉ
ትልቁ ነገር እንግዲህ አሁን ባለንበት ጊዜ በፊትም የተማርነው ትልቁ ነገር አብረን ካልሰራን የትም አንደርስም ነው። ይሄንን ሁሉም ሰው በጽኑ ያምናል። ከፕራይቬት ሴክተር ጋራም ከሌሎች የመንግስት መስሪያ ቤቶች ጋራም ከማህበረሰቡ ጋራም አብረን ካልሰራን የትም አንደርስም። ይሄ ግልጽ ነው። ምክንያቱም it's an ecosystem ነው አብረን ነው ኤግዚስት የምናረጋው። እንግዲህ ዓለም ኢኮሲስተም ዓለም ቢሆን ዓለም ላይ ኤግዚስት የሚያረጋው በሙሉ ተባብሮ ካልኖረ ያው ወደፊት መራመድ እንደማይቻለው ማለት ነው። ስለዚህ አሁንም እንግዲህኛ በብሉፕሪንታችን ላይም በግልጽ ያስቀመጥነው ነገር ለኮላቦሬሽን እና ፓርትነርሺፕ ትልቅ ቦታ ነው የምንሰጠው ማለት ነው። ስለዚህ ማንኛውም አካል ከጤና ሚኒስተር ጋራ አብሬ መስራት ፈልጋለሁ የሚል ማድረግ የሚጠበቅበት መምጣትና መነጋገር ነው። ለሚቲንግ ለማድረግም ለመነጋገርም በሩ ክፍት ነው። ሁልጊዜም መጀመሪያው ስቴፕ መነጋገር ነው። ምንድነው ያ ሰው ይዞ የመጣው በምን መልኩ ኦሬዲ የተሰራ ካለው ነገር ጋራ ኮምፕሊመንት ያደርጋል ወይም አብሮ መሄድ ይችላል ወደፊት የሚያራምድ ነው ወይ ሰስቴን ለማድረግ ወደፊት ይገፋዋል ወይንስ ቋሚነት እንዲይዝ ያደርገዋል ወይንስ እንዲስፋፋ ያደርገዋል የተጀመረውን ነገር በምን መልኩ ነው አብሮ ሊሄድ የሚችለው የሚለው ነገር አብሮ መነጋገር አብሮ ማየት ያስፈልጋል። ከዛ በኋላ በተቻለው መጠን ተባብሮ ወደፊት ማስቀጠል ያን ነገር ነው። ይሄ አንደርስታንዲንግ የኔ ብቻ አይደለም፣ ሁላችንም እኛ ሚኒስትር መስሪያ ቤት ላይ ያለ ነው በሙሉ የምናምንበት ከላይ ከሊደርሺፕ ጀምሮ በኦፊሰር ደረጃ የምናምንበት ነው። መጀመሪያው ደረጃ መነጋገር ነው። ከዛ ሲቀጥል ግን በሁለተኛነት በተለይ ሲስተም ይዘው ለሚመጡ አፕሊኬሽኖች ይዘው ለሚመጡ ያው የምናረጋው ነገር እንግዲህ አሁን እዚህም እዛም የመጣውን ሁሉ ፓይለት ማድረግ አይቻለም። ያው ሪሶርስም እንትን ማድረግ አይቻለም። ሁለተኛ ነገር ደግሞ ኢምፕሊመንት ልናረግበት የምናስብበትንም ፋቲግ ማድረግ ስላለብን ዱፕሊኬሽኖችን አቮይድ ማድረግ ስላለብን አንዳንድ ጊዜ አብረው ይሄዳሉ የምንላቸው ነገር ፈጽሞ አብረው ላይሄዱ የማይችሉ ነገሮች ሊሆኑ ስለሚችሉ ቅድም እኔም ብሩ ተስፋም ስንናገር ኢንተርኦፕራብሊቲ አንዱ ከአንዱ መናበብ እያለን ስንናገር ነበረ። እንግዲህ እሱንም አብሮ ለማስኬድ እንደዚህ እኛ የኢኖቬሽን ሴንተር አለን ኦልሬዲ። አፕሊኬሽኖች በተለይ ሲመጡ ወይም ሲስተሞች ሲመጡ ወደዛ ሴንተር ሄደው ኳሊቲ ዋይዝ ኳሊቲ አሹራንስ ቼክ ይደረጋሉ። ኢንተርኦፕራብል ናቸው ወይ ቼክ ይደረጋሉ። ስኬለብል ነው ወይ ፓይለት ማድረግ ይቻላል ወይ ምን አይነት ሲስተም ነው የምንጠው አሁን ካለው ጋራ እንዴት አርጎ አብሮ ሄዳል የሚለው በደንብ አናላይዝ ከተደረገ በኋላ እዛም ሪዛልት ላይ ቤዝ አድርገን ወደፊት ይዘነው እንቀጥላለን ማለት ነው። እንደ አንድ ሜጀር ኢንተርቬንሽን ኤሪያ በብሉፕሪንታችን የያዝ ነው ፕራይቬት ኢንተርፕረነርሺፕን ማበረታታትም የሚል አለው። ይሄ እንግዲህ ጤና ሴክተር ላይ የሚሰሩ ብቻ ሳይሆኑ ማንኛውም ፕራይቬት ሴክተር ኢኖቬሽን እና ቴክኖሎጂ ላይ ዲጂታል ሄልዝ ላይ የሚሰራ በጠቅላላ ቢያንስ አብረን ቁጭ ብለን ለመነጋገር ፎከስ ኤሪያችንን ለማስረዳት ጋይዳንስ ለመስጠት ሬዲ ነን። በእኛ በኩል በኤጀንሲ መስሪያ ቤቶቹም የምታዩት ነው። ሶ ያ ነው ያለው አሁን ተነሳሽነቱ እይታው ያ ነው። ሌላ ሁለተኛው ነገር ፕራይቬት ሴክተር ሲባል ወይም ከፕራይቬት ሴክተር ጋራ ወይም ከግል አጋሮች ጋር አብሮ መስራት ሲባል ብዙ አይነት አለው። ትራንዛክሽናል የሆነ የመሸጥና የመግዛት ግንኙነት አለ። ኮላቦሬት አድርጎ አብሮ አንድ ነገር የምተግበር ግንኙነት አለ። በጋራ የሆነ ነገር የምተግበር ብዙ አይነት ፐብሊክ ፕራይቬት ፓርትነርሺፖች አሉ። ስለዚህ ያንንም ቢሆን ቀርበን ተነጋግረን ቁጭ ብለን አንደርስታንድ እንደራረግ ነው በዚህ መንገድ ብንሄድ ያዋጣናል የሚለውን ነገር ዲፋይን ማድረግ የሚቻለው ማለት ነው። ስለዚህ ያው ተመልሶ አብሮ መስራት ይባላል። በእኛ በኩል ግን እንግዲህ አንዱ እንዳልኩት ፕራይቬት ኢንተርፕረነርሺፕን ማበረታታት ነው። ሁለተኛው ከፕራይቬት ሴክተር መማር ነው። ስለዚህ አሁን ለምሳሌ የላብራቶሪ ኢንፎርሜሽን ሲስተሙን በተመለከተ ከነ አቶ ታምራት ጋራ ኢፒኤችአይ አብሮ ይሰራሉ። እርስ በርስ ይማማራሉ ማለት ነው። አንዱ አንዱን ያስተምራል፣ ያሳያል። ቴክኖሎጂ አዶፕት ይደረጋል፣ ስኬል አፕ ተደርጎ ይቀጥላል ማለት ነው። አንዱ ካንዱ መማር የሚለውን እንግዲህ ኤችአር አንዱ ነው። ኤምአር የሚተገብሩ ብዙ ፕራይቬት ፋሲሊቲዎች አሉ። ስለዚህ አሁን እኛ ኤምአር ተገብረን ኤችአር ተግብረን ስኬል አፕ እናደርጋለን ወይ ብለን እንደዚህ ስንነሳ የኛ የመንግስት ሆስፒታሎች እና ጤና ፋሲሊቲዎች የሚማሩት ከፕራይቬት ሴክተሩ ነው አንዱ ማለት ነው። ስለዚህ
እኛም ሄደን እነሱ ብቻ መተው ዲስከስ አርገው እንደዚህ ብቻ ሳይሆን እኛም ሄደን ከፕራይቬት ሴክተሩ ጋራ ተማምረን አንዱ አንዱን አስተምሮ አብሮ ለመስራት አቅጣጫ ለመሰጣጠት በማህበረሰቡ ሊጠቅም የሚችል መልኩ የዳበሩ ቴክኖሎጂዎችን አክሴፕት አድርጎ አዶት አድርጎ ስኬላፕ ማድረግ ላይ እንግዲህ አብሮ ለመስራት ጥኑ የሆነ ተነሳሽነት አለ። በጠቅላላው ግን ፕራይቬት ሴክተር ኢንጌጅመንቱ ኢንሃንስ ብለን ስናየው ፕራይቬት ሴክተር ኢንጌጅመንት አለ፣ አዲስ ነገር አይደለም፣ በፊትም አለ ወደፊትም የሚኖር ነገር ነው። ያው እንዳልኩት አብረን ኤግዚስት እናደርግ እስከናደርግ እስከሆነ ድረስ አብረን በጋራ መስራታችን ግዴታ ስለሆነ ማለት ነው። ግን ፍሬምወርክ ይዞ ቅርጽ ይዞ በዚህ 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 መልኩ ከፕራይቬት ሴክተር ጋር ኢንጌጅ እናደርጋለን የሚለው ነገር ሶፋር የለም። ትራንስፎርሜሽን ፕላኖቻችን ሁሉም ፕራይቬት ሴክተር ኢንጌጅመንትን እንደ አንድ ትልቅ ኢኒሼቲቭ ይይዙታል ወይም ትልቅ ማስተግበሪያ ሜካኒዝም ተደርጎ ይቆጠራል፣ ኢንካሬጅ ይደረጋል ወይም ይበረታታል ከፕራይቬት ሴክተር ጋር ኢንጌጅ ማድረግ። ግን ግልጽ በመሆነ ወይንም ደግሞ አይኛ ፕራይቬት ሴክተር ኢንጌጅ የምናደርገው በዚህ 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 ፍሬምወርክ ነው ወይም ይሄን ስትራቴጂ ተከትሎ ነው የሚለው እስካሁን ስላልሄደን አሁን ዴቨሎፕ ለማድረግ ኦልሬዲ ዝግጅታችንን ጨርሰናል። ኢንቨሪ ኒር ፊውቸር በቅርቡ ኮንሰልታቲቭ ወርክሾፖች ይኖሩናል። እዛ ላይ እንግዲህ አብረን እየተሳተፍን ስለሆነም ልክ አሁን ለዲጂታላይዝ እንደምናረገው ፕራይቬት ሴክተሩ በምን መልኩ ኢንጌጅ ቢያደርግ የትራንስፎርሜሽን አጀንዳዎች ወደፊት ይራመዳሉ የሚለውን ይዘን የምንቀጥል ነው የሚሆነው ማለት ነው። ስለዚህ ኮንክሉድ ለማድረግን በሩ ክፍት ነው፣ መተው መነጋገር ይቻላል ነው። ዶክተር ሰናይ ቴንክ ዩ ሶ ማች፣ በጣም ነው የምናመሰግነው። አይ ቲንክ አሁን ይሄ እንግዲህ ወደፊት ምናልባት የሚቀጥሉት ሲሪየሶች ኮንቨርሴሽኖች ላይ እያንዳንዱን እንደ አንድ ሀረግ የመዘዝን ብዙ ልንወያይ እንችላለን። አሁን ዶክተር ደብረወርቅን ወደ መድረኩ ላምጣና አፍሪካስ ላይ ምን አይነት ተሞክሮዎች ነበሩ፣ እንደዚሁም ደግሞ ምን አይነት ትሬንድ አለ፣ ምንስ መማር እንችላለን፣ ሰብሳራን አፍሪካ ላይ በዚህ ዙሪያ ላይ የነበሩ ቻሌንጆች ምንድን ናቸው፣ ምን አይነት ዲጂታላይዝ አዳፕሽን ላይ ዴቨሎፒንግ ካንትሪስ ላይ ምን ተሞክሮች መውሰድ እንችል መቅሰም እንችላለን እኛ፣ እንደዚሁም ደግሞ ምን አይነት ፖሊሲና ስትራቴጂዎችን ከዛ ተምረን መቅረጽ እንችላለን የሚለውን ነገር እስቲ እርስዎ ካለዎት ባክግራውንድ እና ተሞክሮ አንጻር ትላልቅ ፕሮግራሞችን መርተዋል፣ ግሎባል ፕሮግራሞችን መርተዋል፣ በዚህ ዙሪያ እስቲ ሼር ቢያደርጉን ዶክተር ደብረወርቅ። አመሰግናለሁ አቶ ፋሲዮን። በመጀመሪያ ስለጋበዛችሁ በጣም አመሰግናለሁ። መጨረሻ መምጣት በጣም ጥሩ ነው፣ ምክንያቱም ይህን የመሰለ ሊደርሽፕ መኖሩን አላውቅም ነበር። Country is in good hands. Digital health panacea, digital health የተጠናከረ የሄልት መዋቅር ለእያንዳንዱ ኢትዮጵያዊ መድረስ የሚችልበትን ነገር ማከያ ነው፣ መጨመሪያ ነው። የሚሄደው ደግሞ ጠንካራ የሄልት ሲስተም ካለ ዲጂታል ሄልትም አብሮ መሄድ ይችላል። ይሄ ነው። ሌሎች ሀገሮች ምንድነው ያደረጉት ለሚለው የተለያዩ ነገሮች አሉ። መጀመሪያ ምንድን ነው ዲጂታል ሄልት አፍሪካ ውስጥ እንዳይስፋፋ ወይም አሁን ያለበት ደረጃ እንዳይደርስ ያደረገው የሚለው ሁላችሁም አንስታችሁታል። የሰው ኃይል ጉዳይ አለ፣ የተማረ በዲጂታል እንትንም ስኪል እና በሄልትም ምክንያቱም እነኚህ ሰዎች ናቸው ይህንን ነገር ይህን ቴክኖሎጂ ወደ ፊት ማስተላለፍ የሚችሉ። ኢንፍራስትራክቸሩንም ተነጋግራችሁበታል፣ ስለዚህ መድገም አያስፈልግም። ሊደርሽፑ ክሪቲካል ነው። አሁን ሌሎች ሀገሮችም ውስጥ እንደምናየው ከላይ ጀምሮ እስከ ታች እስከ ኮሚኒቲ የሄልት ኬላ ያሉ ሰዎች ይህን ነገር መቀበልና መተግበር መቻላቸው የአመራሩን እና መተግበሩን ያቀሉታል። አፍሪካ አሁን እንዳውም ኢትስ ዘ ብሪዲንግ ግራውንድ ፎር ግሎባል ዲጂታል ሄልት እየተባለ ነው። ለምንድን ነው? ሁለት ትልልቅ ምክንያቶች አሉ። አንደኛው ከማንኛውም አህጉር የበለጠ አፍሪካ ውስጥ ወጣቱ ህዝብ ከ15 እስከ 64 እድሜ ውስጥ ያለው በጣም ብዙ ነው። ይሄንን ደግሞ ማስተማርም ኢኖቬሽን ምን እንዲቀበል ማድረግ በጣም ቀላል ነው። ሁለተኛው ሪሴፕቲቪቲ አለ። ከ54 አፍሪካ ሀገሮች ውስጥ 42ቱ
ናሽናል ኢሄልት ስትራቴጂ አላችሁ። ይሰሩበታል አይሰሩበትም እሱ ሌላ ነገር ነው። ምንድናቸው ከሌሎች አፍሪካ ሀገሮች ለሰኖቹ? አንደኛው ሊደርሺፕ ነው። ለምሳሌ እናንተም ብላችሁ ሩዋንዳ አለ 13 ሚሊዮን ያለበት ሀገር ከ115 ሚሊዮን ያለበት ሀገር ማወዳደር ትክክል አይደለም። እንሻገር ነው ይችላል ቢሆንም መስራት የሚቻለውን ነገር ማሳየት ይችላል። ከትንንሹ ነገር ጀምሮ አሁን መድኃኒት በድሮን ለህዝባቸው ማቅረብ ደረጃ የደረሱ ናቸው። ዩጋንዳ ቀድም ዶክተር ሰናይት ብለዋለች፣ እነዚህ የዲጂታል ሄልት ቬንቸሮች በየቦታው እየተጀመሩ አስቸግረዋቸው ሚኒስትሪ ኦፍ ሄልቱ ሞራቶሪየም አወጣ። አብራችሁ እየተናበባችሁ ካልሰራችሁ ይህ መስራት አትችሉም አላቸው። አብረው እየሰሩ ትልቅ ውጤት አግኝተዋል። ሌሎቹ ጋና፣ ማላዊ፣ ማሊ የመሳሰሉት ሁሉም ያተኮሩት ደሃው ህዝባቸው ላይ መድረስ ላይ ነው። ከተማ ውስጥ ብዙ አድቫንቴጅ አለ። የከተማው ሰው ስልክም አለው ኢንተርኔትም በመጠኑ ቢሆናል። አንድ የሄልት ሲስተም ግን ሰክሰስፉል ነው የሚባለው the last mile health የሚባል ነገር አለ። የመጨረሻው ሰው ምንም አይነት አቅርቦት የሌለው ሰው እርዳታ ሲያገኝ ያን ጊዜ ዩኒቨርሳል ሄልት አክሰስ ይኖረዋል። ሰስቴናብል ዲቨሎፕመንት ጎልንም አቺቭ ማድረግ ይችላል ያለ። በነገራችን ላይ በ2015 የሚሊኒየም ዲቨሎፕመንት ጎል ሲቀርብ ወደ ኤስዲጂ ከመካሄዱ በፊት ሁለት የአፍሪካ ሀገሮች ብቻ ነበሩ ቫይታል ስታቲስቲክስ የነበራቸው። ከዛ ነው እንግዲህ የተነሳ ነው። ሌላው ሲምፕሊሲቲ ነው። ኬንያ ጥሩ ምሳሌ ነው። መጀመሪያ ሁላችሁም እንደምታውቁት በሴልፎን የገንዘብ ፔሳ የሚለውን አስፋፉ። ወዲያው ቀጥለው ኤምቲአይቪ ኤቨላው በሄልስ ጀምሩ። ጥሩ መሄድ ይችላሉ። ላይ አርቲፊሻል ኢንተለጀንስ ድሮን እነዚህ የመሳሰሉትን ማለም ጥሩ ነው። ግን ምንድን ነው መጀመሪያ ለብዙ ኢትዮጵያዊ 80 በመቶ የሚሆነው ገጠር ሚሊዮን ያለው ኢትዮጵያዊ ልንደርስለት የምንችለው ከትንሹ በመጀመር ነው። ቅድም እንዳልኩት ሄልት ኬር ሲስተሙ ወሳኝ ነው። ኢንቨስትመንት መደረግም ያለበት ሄልት ኬር ሲስተሙን ማጠናከር ላይ ነው። ኢንቴግሬት ነው ማድረግ ያለበት ዲጂታል ሄልት ከሄልት ኬር ሲስተሙ ጋር። ያን ጊዜ ነው ውጤት ማለት ነው። ፕራይቬት ሴክተር ብዙዎቻችሁ ተነጋግራችሁበታል። አፍሪካ ውስጥ 60 በመቶ ሄልት ፋይናንሲንግ ከፕራይቬት ሴክተር እና ከአውቶ ፖኬት የሚመጣ ነው። ስለዚህ ትልቅ ሮል ነው ፕራይቬት ሴክተር ያለ። የመንግስት ሮል ምንድን ነው? ፕራይቬት ሴክተሩ በትክክል እንዲሰራ ሬጉሌት እና ፖሊሲ ማውጣት ነው እንጂ ማነቅ አይደለም። እኔ ብቻ ነኝ የምሰራው ብሎ የመንግስቱ እንትን ድርጅቱ ጋዘ የትም አይደረስ እንኳን እንደ ኢትዮጵያ ላለ ሰፊ ያለ እና ለሰኖቹ እነዚህ ናቸው። ሊደርሺፕ፣ ኢንቴግሬሽን እና ፋይናሊ ከዶነር ኤጀንሲስ ጋር ዶነር ፈንዲንግ አለ እንዳልኳችሁ ቅድም ብሪዲንግ ግራውንድ እየተባለ ነው። አፍሪካ ውስጥ ገብቶ መስራት የሚፈልግ ሁሉም አለ። ዋናው ግን አገሪቷ የምትፈልገውን ነገር የሚያቁ ሰዎች አሏት ወይ? ከነዚህ ዶነር ኤጀንሲስ ጋር የሚደራደሩ ሰስቴናብል እስካልሆነ ድረስ ትንንሽ ገንዘብ እየመጡ እያያዙ እየመጡ አገር ውስጥ ኢንቨስት ሊያደርጉ የሚሞክሩ ሪሊ የሰው ጊዜ ነው የሚያበላሹ። ሰው ትልቅ ለእኔ ትምህርት አሁን በሊደርሺፕ በኩል ምንም የሚያሰጋ ነገር የለም። እናንተን የመሳሰሉ ልጆች አላት ኢትዮጵያ። ሁለት የመጨረሻ መናገር የምፈልገው ዲጂታል ሄልት መጥፎ ሳይድም አለ። ዲጂታል ሄልት ኮሎናይዜሽን የሚባል ነገር አለ። ድርጅቶች መጥተው ከሀገር ውስጥ ዴታ ወስደው ለፕሮፊት የሚያደርጉበት ያ ማንንም አይጠቅም። ይህን ተጠንቅቆ ማየት እና መከታተል ያስፈልጋል። ሁለተኛው የሩቲን ሄልት ኬር ዴሊቨሪው ከዲጂታል ሄልት ጋር ኢንቴግሬትድ ካልሆነ የትም መድረስ አይቻልም። ኢትዮጵያን ወይም ሌሎች አፍሪካ ሀገሮችን መደገፍና ወደ ዩኒቨርሳል ሄልት ኬር ሊያደርስ የሚችለው የጤና ተቋሙን
ማጠናከርና በዚህ ሙያ የሰለጠኑ እንደገና በዲጂታል ሄልዝ የሰለጠኑ ወቄ ሰዎች ሲኖሩ እና ሁለቱ አብረው ሲሄድ አንድ ቦታ መድረስ ይቻላል። ይሄ ነው እንግዲህ ባጭሩ ከሌሎቻችን ካለው ያለው። በጣም ነው የምናመሰግነው ዶክተር። አይ ቲንክ አ ካፕል ኦፍ ቲንግስ ምናልባት አሁን እርሶ በኤችአይቪ በጣም ራምፓንት በነበረበት ጊዜ የኤድስ ኤፒደሚክ በነበረበት ጊዜ እና አሁን ኮቪድ ሁለቱም ትልቅ ዲዛስተር ቢሆኑም ለዓለም ደግሞ አሁን በተለይም ኮቪድ ዲጂታል ሄልዝን advance ለማድረግ enhance ለማድረግ even ዛሬ እንኳን ያለን meeting የተለያየ ቦታ ብንሆን we use technology to meet and to discuss በዛ ዙሪያስ ምን መማር እንችላለን ምን leverage ማድረግ እንችላለን i think ቀደም አሁን mention ያደረጓቸው በጣም critical ነገሮች ናቸው integration leadership strengthening a health system እንዳለ የጎለበት የጠነከረ ማድረግ ስንችል ነው ሲስተም አዳፕት ማድረግ የምንችለው። ኦፍ ኮርስ ፕሪካሽኑ ምንድነው አንዱ ዴታ ሴኩሪቲ and also አሁን ቀደም ሜንሽን እንዳደረጉት ያሉ መታየት ያሉባቸው ኬርፉሊ መታየት ያሉባቸው ኤሪያዎች አሉ። እንግዲህ የመንግስት ሮል አለ ጋቨርናንስ ሳይድ ኦቨርሲንግ ስታንዳርድ ሞኒተሪንግ እነዚህ ነገሮች መንግስት ኢፌክቲቭሊ ከተወጣ then innovators can innovate ማድረግ ይችላሉ መፍጠር ይችላሉ። ግን በኮቪድ እና በኤችአይቪ መካከል ኤችአይቪ በጣም early ነበር ቴክኖሎጂ ለመጠቀም ግን ቴክኖሎጂ ብዙ ስራ ተጫውቷል። አሁን ግን ኮቪድ ከመጣ በኋላ ብዙ ነገሮች advancement አይተናል investment አይተናል heavy የሆነ global investment እና እንደ ሀገር ደረጃ ምን መጠቀም እንችላለን ወይ ምን መማር leverage ማድረግ እንችላለን ብለው ያስባሉ? ሁለት ነገር ነው። በኤችአይቪ ኤድስ የጀመረ ጊዜ ብዙዎቻችሁ እንደውም ልጆች ናቸው ይሄ ምንም ነገር አልነበረም ሬል እየተፍጨረ ደግሞ ኢትዮጵያ በዛ ጊዜ ሶሻሊስት ነበረች ሰው ከሌላው ሀገር ጋር ዳታ እንኳን ማግኘት ማንችልበት ጊዜ ነበር። ግን ዊ ሃድ ዋን ኦፍ ዘ ቤስት ፕሮግራምስ ኢን አፍሪካ። ለምንድን ነው ዴዲኬትድ የሆኑ ሰዎች ነበሩ። የነበረው መንግስት አስቸጋሪ ቢሆንም ባለሙያ ይሰማ ነበር። I'll give you a very simple example. Condom bardata asmatthan bole thayaza na uchi tsahay lai na wadum hukuchan linnas lakak sindhed mindin e nagarun gumruk yal law sawiyye condom rabar tablo no level demand inda gomma e makina gomma yal bazzano tarif etosano na awtthan hizb mardata mkwan alchan አሁን በጣም የተለየ ሁኔታ ነው ያለው። ሰው እሱን መነግራችሁ ለምንድነው? አንደኛ ያለን የነበሩት ሰዎች በዛን ጊዜ በተቻለ መጠን ህዝብ ለማዳን ባለው ነገር ነበር። አይ ዊሽ አሁን ቢሆን አሁን ብዙ ነገር አለ ክፍትም ነው። ሁለተኛ ኮቪድም ቢሆን ብዙ ያሳየው ነገር አለ። እኔ እዚህ በመኖርበት በዋሽንግተን ዲሲ ከተማ የአሜሪካን ሀገር ሄልት ኬር ሲስተም ፍርክስክሱ መውጣቱ ነው ያየነው በኮቪድ ጊዜ ነው። ሀብታሙ ሰፈር ብዙ ነገር ማግኘት ይቻላል። ብዙዎቹ ደሆች የሚኖሩበት ሰፈር ምንም ነገር ማግኘት አይችሉም ነበር። ይሄ ሁሉ ኮኔክቲቪቲዝ የሀገር እያለ ኖርት ኢስት ዋሽንግተን የሚኖሩ ሰዎች እንዴት ሄደው ቫክሲኔሽን መውሰድ እንደሚችሉ እንኳን የማያውቁበት ጊዜ አለ። ስለዚህ ሀብት ብቻ አይደለም ማወቅና ሊደርሺፕ ያልኩት ለዚህ ነው። አገር ውስጥ ያለው ከላይ እስከታች ያለው ሊደርሺፕ ከተናበበ ሪሶርስ ፑል እንኳን ቢሆን ስትራቴጂና ፖሊሲ ካለ እንደነዚህ አይነት ኢመርጀንሲስ መቋቋም ይችላል። ሁለተኛው የጠንካራ የሄልዝኬር ሲስተም በኤድስ ጊዜ ምንድን ነው መጀመሪያ ያለት ነው አገር ውስጥ ያሉትን ብላድ ባንኮች በሙሉ መጀመሪያ ስክሪኒንግ የጀመርነው እዛ ነው። ምክንያቱም ትንሽ በእኛ እጅ ውስጥ ያለ እና በሽታውን መቋቋም የምንችለው በብለድ ትራንስፊውዥን የሚተላለፈውን በመያዝ ነው። ክሩድ የሆነ ሲስተም ነው። በስልክ ነው ቅድም አቶ ታምራት እንዳለው ጋምቤላ ደውለን ሪኤጀንቱ ደርሷል ወይ ብለን እንትኑ እስከሚመጣ ሳምንት ይወስዳል። አሁን ብዙ ነገር አለ። እኔ እዚህ ሆኜ ባፌ ሙሉ ይሄን ማለት አልችልም ከእናንተው የምሰማውን ነው። ግን ዋናው ምንድን ነው
ለሀገር የሚያስፈልገው ነገር ምንድን ነው? የትኛውን population group ነው ቶሎ መድረስ ያለብን? ብዙ ነገር ከተማዎች ውስጥ አለ። ግን ሁላችሁም ማሰብ ያለባችሁ 80% ኢትዮጵያ ህዝብ ያለው ኋላ ነው። ምንድነው መደረግ ያለበት? ከሄልት ኬር ሲስተም ቀጥሎ ትልቅ ነገር public health system ነው። በሽታ መከላከል በተለይ እንደ ኮቪድ አይነት ኤፒዲሚኮች መከላከል መቻል እንዴት ነው የሚቻለው ብለው ለህዝቡ በሚደርስ አሁን ያሉት ቅድም አይ ቲንክ እንደ የሰማሁት 54% ደርሷል ቴሌፎን ያለው ህዝብ ኢትዮጵያ ነው ሲባል የሰማው በሱ እንኳን እንዴት ራሳቸውን መጠበቅ እንደሚችሉ the public health aspect of it, not the curative እሱን እሱን ማድረግ ይቻላል እና አሁን የተማረ ሰው ኃይል አለ እንደናንተ አይነት ሊደርሺፕ አለ ግሎባል ሶሊዳሪቲ ትልቅ ነገር ነው በኤድስ ጊዜ አፍሪካን የረዳው ግሎባል ሶሊዳሪቲ እዚህ ያሉ ሰዎች አፍሪካ ላሉ ሰዎች መድኃኒት ካልደረሰ ሬጀንት ካልደረሰ ብለው የሚከራከሩልን ውጭ ያሉት ወስጥ ያሉት ጓደኞቻችን ነበሩ እና አሁን ኮቪድ ይሄን ሁሉ ነገር እና በተጨማሪ ደግሞ ኢኖቬሽን ይዞ የተሻለ ሃንድል ሊኖር ይችላል በኤሚል አስተያየት ነው። አም በጣም ነው እናመሰግነው ዶክተር ደብረወርቅ we are really blessed to have you I hope በሚቀጥሉትም ጊዜያት እንደዚህ አይነት expert level conversations እና discussions ይኖሩናል ለዛሬ በጣም አርገን ነው እናመሰግነው አሁን እንግዲህ ወደ ጥያቄና መልስ ሊሂድ በጣም ብዙ audiences ብዙ ጥያቄዎች ልከዋል እንግዲህ በሚቻል መጠን we'll try to do a fireside chat ለማድረግ እንሞክራለን እና አንዳንድ ጥያቄዎች directly ወደ ሚኒስትሪው የተመሩ ናቸው አንዳንዶች ደግሞ specifically ለስታምራት ለብሩተስ ፋለፈይ የመጡ ናቸው so እነዚህን በቀጥታ ለማድረስ እንሞክራለን አንዳንዶቹም ያው በዲስከሽን ላይ ስለተመለሱ ምናልባት ባጭሩ ነካ ማድረግ ሊሆን ይችላል የሚያስፈልገው በዛ እንግዲህ ወደ ጥያቄና መልስ እንሂድ እሺ የመጀመሪያው ነገር ፕራይቬት ሴክተሩ ፕራይቬት ፓብሊክ ፕራይቬት ፓርትነርሺፕ ሮል ቴክ አፕሊኬሽን ሄልዝኬር ሲስተም ሰክሰስፉል ለመሆን እና ዲጂታል ትራንስፎርሜሽን ላይ ምንድን ነው እየሰራ ያለው የሚላን ጥያቄ አለ እሱን ደግሞ አስታኮ የምን አይነት ጋቨርንመንት ኢኒሼቲቭዎች እና ሰፖርቶች አሉ ለስታርታፖች እንደዚህም ደግሞ ሌሎች ኢኖቬተርስ የሚል ጥያቄ አለ ምናልባት ዶክተር ሰናይት ወደ አንቺ ባመጣው ይሄንን እንግዲህ ጥያቄውን ቅድም በጣም በሰፊው ያብራራው መስለኛል ግን ለስታርታፖች ምን እየተደረገ ነው ለሚለው ነገር በአጠቃላይ ሄልድ ላይ ኢንተርፕረነርሺፕ ለማበረታታት ብሉፕሪንታችን ላይ በግልጽ አስቀምጠናል ኢንተርፕረነርሺፕ እናበረታታለን ዲጂታል ሄልዝ ላይ ግን ዲጂታል ሄልዝ ላይ ብቻ ሳይሆን በጠቅላላው የፕራይቬት ሴክተር በተለይ አዳዲስ ስታርታፖችን በሰርቪስ ዴሊቨሪው ላይም ሲስተም ኢኖቬሽን ላይም እንደዚሁ ለማበረታታት እንግዲህ ያው በሚኒስትሪው በኩል ከሚመለከታቸው አካላት ጋር እየሰራንበት ነው እዛ ላይም አሁን እንግዲህ ሜቢ ለመናገር ጊዜው አልሆነ አይደለም ነው ብዬ ነው ማስበው ግን ከጆብ ኦፕሬሽን ኮሚሽን ጋራም ሌሎች አጋር ድርጅቶች ጋራም በሄንን ፈንድ ሊያረጉ የሚችሉ ሊደግፉ የሚችሉ አጋር ድርጅቶች ጋራ ስራው ተጀምሯል ማቹር እንዳረገ በደንብ ይሄንን አዘጋጅተናል ብለን እንናገራለን ግን ምንድነው አሁን ማንኛውም ስታርታፕ ይምጣ እኒያው ሲስተም አንደርስታንድ እናደርገው እየሰራነው ላለነው ነገር ጠቃሚ ወደፊት የሚያራምድ ከሆነ በጋራ ሪሶርሱን እንፈልጋለን አብረን ሚኒስትሪው ጋራ እንደዚህ አይነት ሪሶርስ አለ ይሄንን እንደዚህ እንሰራለን ብዬ የምናገረው ነገር የለም it's not even my place እንደዚህ አይነት ነገር ለመናገር ግን አብረን ግን በጋራ ግን ሪሶርስ ማፕ አድርገን ሪች አውት አድርገን አብረን ለመስራት ግን ሬዲ ነን ስለዚህ በጣም ጠቃሚ ነገር አለኝ ብሎ ሲስተም ይቀይራል ኮሚኒቲውን ሰርቭ ለማድረግ የተሻለ ሰርቭ ለማድረግ ያስችላል
የሚባል ኢኖቬሽን እጁ ላይ ይዞ ያለ ሰው ይምጣ። የኛ ኢኖቬሽን ሴንተር አለን፣ ቲም አለን ኦሬዲ ለዚህ የተደራጀ። እንነጋገራለን፣ በጋራ ሪሶርስ ሞቢላይዝ ለማድረግ እንወከራለን። ግልጽ ለመሆን ግን ሪሶርስ እኛ ጋር አለ የተቀመጠ ያልኩኝ አይደለም። ስለዚህ ሪሶርስ ስጡኝ የሚብሎ የሚመጣ በሙሉ ተቀብለን ሪሶርስ እንሰጣለን ልል በጭራሽ አልችልም። እንደዛ አይነት ለበጅ ምናረገው ሪሶርስም የለንም። ግን በጋራ አብረን ሪሶርሱን ግን እንፈልጋለን ጠቃሚ እስከሆነ ድረስና ቢተገበር ለውጥ ያመጣል ምንለው ነገር እስከሆነ ድረስ። በተለይም ወደ ኮሚኒቲው የሚደርስ ነገር ኮሚኒቲውን ትርጉም ባለው መልኩ ሊያግዝ የሚችል ነገር ላይ አብረን ለመረባረብ ዊ ሬዲ ኑና እንነጋገር ነው ምለው በጠቅላላ። እንግዲህ ሌላው ፋዝ ሌላውን አብረን እንሰራለን በራችን ክፍት ነው እንደዚህ ያልኩትን ወደዚህ እሺ። so እዚህ ላይ ደጋግሞ ሰዎች ጠይቀዋል ሪሶርስ በጣም ሊሚትድ የሆነበት ሀገር ላይ ሪሶርስ አብረን ማቀናጀት እንችላለን ወይ ፖሲቢሊቲ ያለው ወይ የሚል ነገር አለ። እንግዲህ መድረኩ ክፍት ነው በሩ ክፍት ነው። ሌላ ዲፕስ ናይት እዚሁ አልቹ ጋር እንግዲህ ባለፉት 20 አመታት አንዳንድ ሙከራዎች ነበሩ ሲስተም ኢምፕሊመንት ለማድረግ የተደረጉ ጥረቶች ነበሩና አሁን ከምትሰሩት ዲጂታል ሄልዝ ብሉፕሪንት ጋር እነዚህን እንደ ሮድ ማፕ ሼር ቢደረጉሳ ምን አይነት ሌሰን አለ? እነዚህም ደግሞ ከነሱ ምን መማር እንችላለን? ስለዚህ ከሐሳባዊ ከሆነው ነገር ፕራክቲካል የሆነ ነገር ማድረግ እንችል ቦስ ከሰክሰስም ፌሊየርም መማር እንድንችል ፓብሊሽ ቢደረግ የሚል ነገር አለ። እዛ ላይ ምትዩ ነገር አለሽ? አንዴቃ አይ አንዴቃ ወቀኛል እንደ የ20 አመት ነገር እስቲ ለማለት ግን ብሉፕሪንቱ ሲጀምር የሚጀምረው ዲጂታል በአጠቃላይ ኢኮሲስተሙን አናላይዝ ከማድረግ ነው። ምንድን ነበር ሲሞከር የነበረው? ስማቸው ምንድን ነበር የሚባሉት? አሁን ምንድን ነው እየሰራን ያለ ነው? ምን አቺቭ ለማድረግ ወይም ምንን ለማግኘት ነው እየሰራን ያለ ነው? ግን በሚቀጥሉት 15 ዓመታት ደግሞ ምን የት እንደርሳለን ወይንስ የት መድረስ እንችላለን የሚለውን ስኮፕ ለማድረግ ተሞክሯል በብሉፕሪንቱ ላይ ማለት ነው። ስለዚህ በባለፉት በኤችኤስዲፒ ጊዜም ኤችኤስዲፒ 1ንም ጨምሮ እዛ ላይ ያሉ ዲጂታል ኢኒሼቲቭዎች ምን ይመስላሉ? ተቋረጠን አለን። እሺ ምን ይመስላሉና እንዴት እናስኪዳቸው የሚለው ነገር ተቀምጧል ብሉፕሪንቱ ላይ። አሁን ብሉፕሪንቱን ላውንች እናደርገውና ዶክመንቶቻችሁ ሲገባ አገኝ እንግዲህ እዛ ላይ እናያለን። ግን በተቻለ አቅም በፊት የተደረጉ ኢፈርቶችን እነሱ ላይ ቢልድ ነው ለማድረግ የተሞከረው እንጂ ምንም እንዳልተሰራ ከዜሮ እንደምንጀምር አይነት ተደርጎ አይደለም። ምክንያቱም ስሙ ዲጂታል ሄልዝ አይሁን እንጂ በኢንፎርሜሽን ሬቮሉሽንም እየተባለ በተለይ ኢንፎርሜሽን ላይ ፎከስ ባደረገ መልኩ ሄልዝ ኢንፎርማቲክስ መጀመሪያ ፔፐር ቤዝድ የነበረው ከዛ eHMIS የተባለ ከዛ ኢንፎርሜሽን ሪቮሉሽን ከዛ eHealth ተብሎ ከዛ ያለ ነው ዲጂታል ሄልዝ የመጣው እና ይህንን ሁሉ አክኖሌጅ ያደረገ ብሉፕሪንት ነው ለመስራት የተሞከረው ማለት ነው። ስለዚህ የበፊቱን አክኖሌጅ አድርገን የተነሳ ነው። በጣም ቲዮሬቲካል የሆነውን ነገር ፕራክቲካል ለማድረግ ተሞክሯል ወይ ወይም እንቅስቃሴ አለ ወይ ለሚለው በትክክል ያንን ለማድረግ ነው የተሞከረው። ፕራክቲካሊ እጃችን ላይ ምን አለ? ምን ማድረግ እንችላለን? የምናደርገውስ ነገር ትርጉም ባለው መልኩ የሰው ህይወት ይቀይራል ወይ? አልቲሜትሊ የኮሚኒቲው ወይ ሄልዝ ሰርቪስን አክሰስ በማድረግ ኳሊቲ አፎርደብል ሄልዝ ኬር ሰርቪስን አክሰስ በማድረግ ለውጥ ማምጣት አለበት። ወደዛ ሊያስኬድ አሁን ያው ኢምፓክት ወዲያው ሜጀር አይደረግም። አሁን ሜጀር ባናረጋውም ግን ወደዛ የሚያስኬደን ነው ወይ ፕራክቲካል ነው ወይ የሚለው በጽኑ ዲቤት እየተደረገ በዲስከስ እየተደረገ የሌሎች ሀገሮች ተሞክሮ እየታየ የተሰራ ብሉፕሪንት ነው። ያው ብሩ ተስፋም እናንተም እዛ ውስጥ ስላላችሁ ይሄ የምታውቁት ነገር ነው። ስለዚህ በጣም ቲዮሬቲካል ሆኖ ላይክ ወይም በጣም ጥራዝ ነጠቅ ሆኖ አርቲፊሻል ኢንተለጀንስ ላይ የተንጠለጠለ ነገር አይደለም። ፕራክቲካሊ እጃችን ላይ ባለው ነገር እና ልናረገው በምንችለው ነገር ልክ የሀገሪቷም ነባራዊ ሁኔታ በሚፈቅደው ልክ አሁን ምን ማድረግ እንችላለን? ነገ ምን ልናረግ እንችላለን? ከነገ ወዲያስ የዛሬ 15 ዓመትስ የልንደርስ እንችላለን የሚለውን ነገር ታሳቢ ለማድረግ በጣም ተሞክሯል። ለማናበብ በጣም ተሞክሮ የተሰራ ነው ማለት ነው። እንግዲህ በኋላ ሰፈር ደግሞ በደም ቸርታ አረጋላችሁ ይሄን ነው።
ሌላው ትልቁ ነገር ብሉፕሪንቱ ላይ ብሉፕሪንቱ ስራ አቁመን ቁጭ ብለን የጻፍነው እና የተነሳነው ነገር አይደለም። ጎን ለጎን እየተሰሩ ያሉ ኢኒሼቲቮች እየተሰሩ ነው ብሉፕሪንቱ የተጻፈው። ለምሳሌ ኤችአር ወይ ኤምአር እየተሰራ ነበር፣ የሱ ስታንዳርድ እየተሰራ ያለ ነው። ዲኤችኤስቱ እየተተገበረ ነበር፣ የሱ ስታንዳርድ እየተሰራ ነበር፣ እሱም እየተሰራ ነበር። ሄልዝ ኢንፎርሜሽን ስትራቴጂ እሱም እየተሰራ ነበር። እየተሰሩ ያሉ ነገሮች በሙሉ ጎን ለጎን እየተሰሩ ነው ብሉፕሪንቱን ባጭር ጊዜ ዴቨሎፕ የተደረገው። ስለዚህ ያለውን ነገር ሪኮግናይዝ ያደረገ እንግዲህ ፕራክቲካል ለመሆን በጣም ጥረት የተደረገበት ብሉፕሪንት ነው የተሰራው። Thank you. I second to that thought. Blueprint to what I'm critical now. Meseret qirs islamiz like debate governance policy standard structure and then your system compatibility interoperability and data security nazin hulu yaqafa እንደሚሆን ተስፋ እናደርጋለን። በዛም ደግሞ ምን አይነት ቬሂክል አለ የትኛው ሲስተም ለማምጣት ወደፊት ደግሞ አብሮ ለማደግ የሚልም ነገር በውስጡ እንደሚኖር ተስፋ እናደርጋለን። ባይ ዘ ዌይ እዚ ፓናል ብቻ ሳይሆን የዚ ዌቢናር ታዳሚዎቻችን ፖል ሪሊስ ስላደረግን ፖል ላይ ሄዳችሁ ብትመርጡ ጥሩ ነው፣ ወይም አንዳንድ ጥያቄዎች አሉ እነሱን ብትመልሷቸው ለማስታወስ ያህል ነው። ወደ ጥያቄዎቻችን ንግባና ብሩ ተስፋ ወደ አንተ ቀጥታ የመጡ ጥያቄዎች አሉ። አንደኛ የአልቲሜት ጎል ኦፍ ዲጂታል ሄልዝ ምንድን ነው? ዘ ጀስት ቴክኖሎጂን አዳፕት ማድረግ ነው ወይስ ሌላ ጎል አለው? ሁለተኛ የመጣው ጥያቄ ምንድን ነው? ለዚህ ሎው ኤንድ ሚድል ካንትሪስ ከሚባሉት ውስጥ ኢትዮጵያ አንዷ ነች እና በአሁኑ ሰዓት በደንብ የሚሰራ ቀላል ሲስተም እንኳን ብዙ የለም፣ ቴክስት መሴጅን ኔትወርክን በተመለከተ እና እነዚህን ያቀፈ ወይም ያማከለ ሶሉሽን መቼ ነው በብዛት ማየት የምንችለው የሚል ጥያቄ አለ። እንግዲህ ከአሁን በኋላ የምንጠይቃችሁን ጥያቄ አንዳንድ ደቂቃ ብቻ ብትወስዱ ብዙ ጥያቄ መመለስ እንድንችል ብሩ ተስፋ። Thank you, Pazion. እንግዲህ የመጀመሪያው ጥያቄ መልሱ አንድ በጣም ቀላል ነው የሚሆነው quality of health, quality of care ማለት ነው መጨረሻው ጎሉ ማለት ነው። ዲጂታል ሄልዝ ደጋፊ ነው፣ ዲጂታይዜሽን ደጋፊ ነው። ስለዚህ እነዚህን የዲጂታል ሄልዝ ኢኒሼቲቭዎችን በማምጣት የመጨረሻው ጎሉ እንግዲህ quality of health መጨመር፣ AMR ምን ተገብረው ወይንም በዚህ አይነት ከፔሸንት ጋር የተገናኙ ከኮሚኒቲ ጋር የተገናኙ ስራዎች እንዲሰሩት ጥሩ የሆነ ኳሊቲ አገልግሎት ለመስጠት ነው ማለት ነው። ስለዚህ የመጨረሻው ጎል እሱ ነው ማለት ነው። ባጭሩ ለመመለስ አንዴ ቃል ስለተባለ ሌላው የሎው ኤንድ ሚድል ኢንካም ካንትሪስ የተባለው እንግዲህ ቀደም እንደተነሳው እዚህ ያለው አሰራር ኢትዮጵያ ውስጥ ያለው አሰራር ጠበቅ ያለ ነው። ማንም ሰው እንደመጣ ኢምፕሊመንት ማድረግ አይችልም። ስታንዳርዶች አሉ፣ ጋቨርናንሶች አሉ። አሁንም በተለይ ደግሞ በጣም እየተጠናከሩ እንደ ክሊሪንግ ሃውስ እየተቋቋመ ነው ያለው እና ምናልባት ከሌሎች ሀገሮች ላይ ትንሽ ሊመስል ይችላል ግን ከጊዜ ብዛት ከተወሰነ ጊዜ በኋላ ሰክሰስፉል የሆነ ኢምፕሊመንቴሽን እንደምናይ እንግዲህ ፕሮሚሲንግ ነው ያለው ነገር ማለት ነው። በተረፈ ግን ያለው የኔትወርኪንግ ችግር የሜሴጂንግ የሚሉትን ነገር ቅድም እንዳልኩ የሚመጡት ሶሉሽኖች የሀገሪቱ ነባራዊ ሁኔታ ያዩ ናቸው ወይም ያማከሉ ናቸው ማለት ነው። በሪሶርስ ሊሚትድ ቦታ የሚሰሩ የምንጠቀማቸው ዲቫይሶች በጣም በቀላሉ የሚገኙ የመሳሰሉ ለምሳሌ ኔትወርክ በተመለከተ ሄልዝ ኔት የሚባል ቪፒኤን አለ ወይም ቨርቹዋል ፕራይቬት ኔትወርክ አለ። እንግዲህ እንደምታውቁት ወረዳ ኔት አለ፣ ስኩል ኔት አለ፣ ለተለያየ ስራ የምንጠቀምባቸው ከኢትዮ ቴሌኮም ጋር ማለት ነው። የሚኒስትሪ ኦፍ ሄልዝ ደግሞ ሄልዝ ኔት የሚባል ቪፒኤን አለው። ያ ደግሞ የጤና ተቋማትን ያላቸውን ሪፖርቲንግ ዲጂታል ሲስተሞችን ፕራይቬት በሆነ መንገድ ኔትወርክ እየተጠቀሙ መረጃውን የሚልኩበትን አገልግሎት የሚሰጥ ነው ማለት ነው። ስለዚህ እንደዚህ አይነት ኢኒሽቲቮችን በመጠቀም ነው ምናልባት እኛ አንዳንድ ከኢትዮ ቴሌኮም ጋር ወይም ከቴሌኮም ጋር በተገናኘ ያሉት ችግሮች እያየን ይጎደዋል ብለን እናስብ እንችላለን። ግን አሁን በጣም ብዙ ኢምፕሩቭመንቶች አሉ እንደምታውቁት ቴሌኮም ላይ። ከዛም በፊትም ግን ሚኒስትሪው ብዙ ኢኒሽቲቭዎችን ወስዶ ይህንን ነገር ሪስፖንድ ለማድረግ እየሞከረ ነው ያለው። ቴንክ ዩ። አጭር ሰዓት ስለሰጠኝ በትንሽ መመለስ። እሺ፣ ወደ አንድ ጥያቄ አለ ይጠየቀ ምናልባት ዶክተር ሰናይት በአሁኑ ሰዓት ኮቪድ ቴስት ማነው ኮቪድ ቫክሲኔሽን ስንወስድ የሚሰጡን ሰርቲፊኬት በቀላሉ ፎርጅ የሚደረግ ነው። ምን ኢኒሽቲቭ አለ እሱን ለማስወገድ? አቶ ታምራት የተጠየቀ ጥያቄ ያለ ኮቪድ ላይ አሁን በኮቪድ ሰዓት ያለውን ቴስት ዴታ ላብ ዴታ የፐርሰናል አይደንቲፊኬሽን ኢንፎርሜሽን ወጥቶ ለሪሰርች ማግኘት ይቻላል የሚል ጥያቄ አለ።
መጀመሪያ ዶክተር ሰናይት እንደ አቶ ታምራት thank you paz የቫክሲኔሽን ሰርቲፊኬቱን በተመለከተ በአጠቃላይ የኮቪድ ቫክሲኔሽኑን በተመለከተ ዲጂታይዝ የማድረግ ስራውን ጀምረናል። ያው ባንዴ ሁሉ ነገር ዲጂታላይዝ ማድረግ አይቻልም፣ ግን ራሱ ሬጅስትሬሽኑ ጀምሮ ዲጂታላይዝ ለማድረግ እየተጀመረ ነው ያለው። ኦሬዲ በአጠቃላይ ድሮም የኢሚናይዜሽን ሬጅስትሬሽን ብለን የጀመርነው ነበረ። እሱ እንደቀጠለው ነው። አንደኛው ያደረግነው ያለ ነው የኮቪድን ሬጅስትሬሽን እዛው ስለተተ ነው ሲስተሙ አውቶማቲካሊ ጀነሬት እንዲያደርግ ሰርተፊኬቱንም ጀነሬት እንዲያደርግ ለማድረግ እንግዲህ ኦሬዲ ጀምረናል ስራውን ማለት ነው። ግን ያው በአንድ ቀን ተነስቶ የሚጠናቀቅ ነገር አይደለም፣ በቅርቡ ግን ይጠናቀቃል። ሌላው አብረን ያደረግን ያለ ነው በአፍሪካ ዩኒየን እና በአፍሪካ ሲዲሲ የትረስትድ ትራቨለርስ ኢኒሼቲቭ አብሮ ትረስትድ ቫክሲኔሽን ኢኒሼቲቭ አለ፣ ከነሱ ጋራም እየሰራ ነው። ያው the same system ነው simply barcode ማረግ እንደዚህ ብቻ ሳይሆን በአጠቃላይ ከነ ሬጅስትሬሽኑ ምን አይነት ቫክሲ ወሰዱ፣ መቼ ነው የወሰዱት፣ ሳይድ ኢፌክት ነበር ወይ አልነበረም ወይ የሚለውን ነገር በሙሉ የያዘ እንደ አፍሪካ እንደ አንድ ለነገለገልበት የምንችለው ሲስተም ደግሞ በጎን ስላለ ሁለቱን አምናቦ የሚሄድ ስራ አሁን ያናበብን ያለ ነው ማለት ነው። በቅርቡ ላውንች እናረጋለን። ይሄኛው በቀላሉ ሊሰራ የሚችል ነገር ነው የሚለው ነገር እንግዲህ ወል ምንም ነውም አይደለምም ለማለት የሚቸግረኝ ነገር ነው። ግን በጠቅላላው ማህበረሰቡ መከተብ ላይ ትኩረት ቢያደርግ የተሻለ ነው የሚሆነው፣ ራዘር ዳን ሰርተፊኬት ላይ ፎከስ ከማድረግ ይልቅ ማለት ነው። ምክንያቱም ኮቪድ የሚይዘው ለራስ ነው። በጣም ኮቪድ ለኮቪድ የምናረገውን ጥንቃቄ ለሌላ ሰው እንደምናረገው አይነት አድርጎ መታሰቡ ትክክል ነው ብዬ አላስብም። በጣም ስህተት ያለው አመለካከት ነው ብዬ ነው የማስበው። የምንከተበው ለራሳችን ነው፣ መከተብ ነው የሚሻለው። ያው የቫክሲን ሰርተፊኬቱን በተለይ ጉዞ ላላቸው ነው እየተሰጠ ያለው የነበረው። እንግዲህ ከጉዞ ጋር ተያይዞም ከፍተኛ ሪስክ ስላለ ተከትቦ ሰርተፊኬቱን መያዝ ጠቃሚ ነው ብዬ ነው ማስበው። ራዳዳን እንግዲህ ፎርጅዳ ሰርቶ ቫክሲን ሰርተፊኬት ከመያዝ ለራስን ማታለል አይነት ነገር ስለሆነ በዚሁ እንግዲህ ድል ከተሰጠኝ ሜሴጅ ላስተላልፍ ብዬ ነው። ፓዝ አመሰግናለሁ። ቴንክ ዩ አይ ቲንክ ለመዳን መሞከር ነው ወይም ላለመያዝ መሞከር ነው እንጂ ፎርጅድ ማድረግ አለማድረግ አይደለም። That's a very, very important message. Thank you, Dr. Sanaya. What's up, Matt? Yes, in terms of doing research, kind of data, of course, IRB, KPHI, absolutely, it's possible. You can contact me. Okay. Thank you. Quickly, I'll take a look at the room. And then, this is the first thing I want to take on. ዶክተር ናይት አንቺም ተች ልታደርግ ትችላለች። ግን በዶክተሮችን እንደዚሁም ሄልዝ ኬር አደር ፕሮፌሽናልስ ፈርደር የትምህርት ቤት እንግዲህ ዲጂታል ሊትረሲ የሚለው ነገር ከኋላ ነው የሚጀምረው፣ ከትምህርት ቤት ጀምሮ ነው። እና እዛ ላይ ምን እየተሰራ ነው? የተሰራ ነገር አለ ወይ? ፕላን አለ ወይ? እና ወይም ደግሞ ያን አይነት ክሊር የሆነ ፕላን በሌለበት ሁኔታ ዲጂታል ሄልዝ ሙሉ ለሙሉ መተግበር ይቻላል ወይ? አንዴቃ እኛን እንግዲህ ያገኙ መስጠት ዋስትና ተናገርከው። ያው አንዴቃ ይበቃል ይመስለኛል። ልክ ነው። ዲጂታል ሊትረሲ በጣም ክሪቲካል ኮምፖነንት ነው። ዲጂታላይዝ እናረጋለን ወይም ዲጂታሊ ትራንስፎርም እናረጋለን ካልን ዲጂታል ሊትረሲ ሊኖር ግዴታ ነው። እኛም እንደ አንድ የኢንተርቬንሽን ኤሪያ የወሰድነው ዲጂታል ሊትረሲን ማጎልበት ወይም ማስፋፋት ምንድነው አትሊስት ኮምፒውተር ለመጠቀም ወይንም ሞባይል ላይ አክሰስ ለማድረግ ዳታ በትክክል መሙላት፣ ከዛ ያንን ዳታ አክሰስ ማድረግ፣ በመረጃ ላይ የተመሰረተ ሰርቪስ መስጠት፣ ዲሲዥን መስራት፣ እነዚህ ሁሉ ተያይዘው እንግዲህ ዲጂታል ሊትረሲ በጣም ሰፊ ነው። ምን እየተደረገ ነው ላለው ለሚለው እንዳልኩት እንግዲህ አንድ ትልቅ የኢንተርቬንሽን ኤሪያ አድርገን ይዘናል ብሉፕሪንታችን ላይም።
ጎን ለጎን ላይ ግን የማስተማሩ ስራ ኦሬዲ በደንብ እየታሰበበት ያለ ነገር ነው። ትምህርት ቤቶች ውስጥ ኢንቴግሬት የሚደረግበትን ሜካኒዝም ፋሲሊቲዎች ላይ ከመረጃ አያያዝ ወይም ኢንፍራስትራክቸር አያያዝ ጀምሮ ሰርቨሮችን አጠቃቀም እንዴት ነው የምንይዘው፣ እንዴት ነው ሲስተሞችን የምንጠቀመው፣ እንዴት አድርገን እርስ በርስ እናገባለን፣ እንደዚህ የሚሉትን ነገሮች እንግዲህ ሊትሬሲ ላይ በሰፊው አሁን ምን ይሄድበት ይሆናል ማለት ነው። ስለዚህ እኛም እንደ አንድ ክሪቲካል ኮምፖነንት ይዘነዋል ማለት ነው። Thank you, Dr. Sinait. Masagnallo. Le Dr. Abiyot yemetta tiyaqe alle. In fact, so tiyaqeoch. Andu mindinaw ye mint na Ministry of Health and Ministry of Innovation min ayne collaboration yadoregu now. And also, ye mint's role macro level bahaget deraja min yadorege now to help and support and guide Ministry of Health emil tiyaqe metwal. Dr. Abiyot. እሺ አመሰግናለሁ። በተነሱ ጥያቄዎች ላይና አጠቃላይ በዚህ በውይይቱ በተዲስከስ በተደረጉ ነገሮች ላይ አንዳንድ ሪፍሌክሽኖችን ማድረግ ፈልጋለሁ። እንግዲህ አንዱ መጀመሪያው የተነሳ ጉዳይ የሚኒስትሪ ኦፍ ኢኖቬሽን ቴክኖሎጂ ከጤና ጥበቃ ሚኒስቴር ጋር በምን አይነት ሁኔታ ተባብሮ ይሰራል የሚለው ነው። ከዚህ አንፃር እንግዲህ ከጤና ጥበቃ ሚኒስቴር ጋር ብቻ አይደለም ከሁሉም የመንግስት ተቋማት ሁሉ ከግል ተቋማት ጋር በትብብር እንሰራለን። የሚኒስትሪ ኦፍ ኢኖቬሽን ቴክኖሎጂ የዲጂታል ኢኮኖሚን በኢትዮጵያ ውስጥ ለማስፋፋት ኃላፊነት እንደተሰጠው ተቋም እንግዲህ መሰረተ ልማቶች እንዲገነቡ ከማስደረግ የህግና ሬጉሌተሪ ማዕቀፎች እንዲኖሩ ከማድረግ በርካታ ስራዎችን ይሰራል። በተለይ አገልግሎቶች ዲጂታይዝ እንዲደረጉ የማድረግ ስራ ይሰራል። ስፔሲፊካሊ በተለይ ከሰራናቸው ስራዎች ውስጥ አንዱ የኢትራንዛክሽን ህግ ጸድቆ ወደ ስራ ላይ እንዲኖር እንዲገባ ማድረግ ነው። ይሄ ማለት ማንኛውም ኦንላይን የሚሰጡ አገልግሎቶች የህግ መሰረት እንዲኖራቸውና መንግስትም ሌሎች አገልግሎት ሰጪዎች ተገቢውን ትኩረት እንዲያደርጉበት የማድረግ ስራዎችን ሰርተናል። ሌላው የስታርታፕ ህጉን በተለይ ቅድምን በስፋት ሲነሱ የነበረው የስታርታፖች እነማን ናቸው የሚል ነው። በሀገራችን ሁኔታ የጥቃቅንና አነስተኛና ስታርታፕን የማምጣታት ሁኔታ ነበረ። አሁን ግን ህጋዊ ትርጉም እንዲኖራቸው የህግ ማዕቀፎችን ሰርተን ከዚህም በተጨማሪ ስታርታፖች ሊበረታቱ የሚችሉበትን የናሽናል ኢኖቬሽን ፈንድ እንዲቋቋም ለማድረግ የህግ ድራፍት የማድረጉን ስራ ጨርሰን ወደ ተግባር እየገባን እንገኛለን። እንግዲህ በዚህ ውይይት ላይ በጣም በርካታ ጉዳዮች ነው የተነሱት። ግን ከሁሉም ማተኮር ከሚያስፈልጋቸው ከተነሱ ውስጥ አንዱ አንደኛው ለዲጂታል ጤና አንዱ መሰረቱ ጠንካራ የጤና ስርዓት ነው መኖር ነው ብለው ዶክተር ደብረወርቅ ያነሱት ነገር በጣም ኢምፖርታንት እና ሊተኮርበት የሚገባው ነገር ነው። በዲጂታል ጤና ላይ ትልቁና ዋናው የመጀመሪያው ነገር የሊደርሺፕ ሮል ነው። ሊደርሺፑ ከሌለ ከዛ በታች ያሉት ነገር ይሰራሉ ተብሎ መጠበቅ አይቻልም። ሊደርሺፑ በአመለካከት ራሱን ሲቀይር ከታች ያሉት ስራዎችም አብረው ይቀየራሉ። ሌላው የዲጂታል ጤና የመጨረሻው ሰክሰስ ክራይቴሪያ ላስት ማይል አክሰስ ነው፣ ወይንም የመጨረሻው ኮሚኒቲ ጋር ያለው ሰው አገልግሎት ሲያገኝ ነው የተባለው ነገር መተኮር አለበት። በሌላው ጋር ያለውን አያስፈልግ ማለት ሳይሆን ግን ኢንክሉሲቭ መሆን አለበት። የዲጂታል ጤና አካሄዳችን አካታች መሆን አለበት። ልዩ ድጋፍ ለሚሹ የህብረተሰቦችን አካላት ተደራሽ መሆን አለበት። ያ ነው አንዱ መለኪያ ተብሎ የተነሳውን ነገር በጣም በጥሩ ሁኔታ ተቀምጧል። ሌላው የግሉ ሴክተር ሚና ነው። አሁን ባለን የኢኮኖሚ አሰራረፍ እና በዲጂታል ትራንስፎርሜሽን ስትራቴጂውን ለማመልከት እንደሞከር ነው የግሉ ዘርፍ መሪ እንዲሆን ነው የምንፈልገው። የግሉ ዘርፍ መምራት አለበት። መንግስት በዋናነት የሬጉላተሪ ስራዎችን ያልተሟሉ ነገሮችን ማሟላት እና ነገሮች በማይደረሱባቸው አካባቢዎች እንዲዳረሱ ማድረግ ሲሆን፣ ዋናውን ስራው ግን የግል ሴክተሩ እንዲሰራ ማድረግ እና የግል ሴክተሩ መሪነት ማረጋገጥ የሚለው የዲጂታል ትራንስፎርሜሽን ስትራቴጂያችን አንዱ መመሪያ ነው። ሌላው በስፋት የተጠቀሰው የዲጂታል ጤና ስራ ኢኮሲስተም ላይ የተባለው ነገር እሱም ትክክል ነው። አንድ ሰው ወይንም አንድ አካል ብቻ ጀምሮ የሚጨርሰው ብቻ ሳይሆን
ሁላችንም ለየራሳችን ስንል በመናረገው ነገር ተጋግዘን የምንሰራውና የጋራ ውጤት የምናገኝበት ነው። ስለዚህ በዚህ ውስጥ መተጋገዝ መተባበር እንደ አይነተኛ መታየው መሆን አለበት። ካልተጋገዝን አፕሊኬሽን ዲቨሎፕ የሚያደርገው በጤና ባለሙያው፣ በሬጉላተሪው፣ በፕራይቬቱ ሴክተር፣ በመንግስት እያል ሁላችንም ተባብረን የማንሰራ ከሆነ አላማችንን ልናሳካ አንችልም። አንድ አካልም ሁሉን ነገር መስራት አይችልም። ማንተባበር ወይም ኢኮሲስተሙን እንደ አንድ አድርገን ማንሄድ ከሆነ በጣም የተነጣጠሉ በርካታ ኢኒሼቲቮች ይኖሩና ሁላችንም በጋራ ማደግ ሳይሆን በጋራ መውደቅ ስለሚመጣ ሌላ እንግዲህ በውይይታችን ሌላ ያየናቸው ነገር ቅድም ዶክተር ደብረወርቅም እንዳሉት ለዲጂታል ሄልዝ ሰክሰስፉል ሆነ ዲጂታል ሄልዝ መሰረቱ የጠንካራ የሆነ የጤና ስርዓት ነው የሚለው እሱ መሰመር አለበት። እንግዲህ ጠንካራ የሆነ የሄልዝ ስርዓት ለመመስረትም ዲጂታል ሄልዝ ያስፈልጋል። ዲጂታል ሄልዙም ጠንካራ የሚሆነው ጠንካራ የሄልዝ ስርዓት የሚለውን እሱን ማየት ችለናል። ሌላው መሰመር ያለበትና አንዱም የታየው ነገር ሊደርሺፑ ነው። ሊደርሺፑ በአመለካከትም በተግባርም ለዲጂታል ያለው ነገር ጠንካራ ካልሆነ ከታች ጠንካራ ይሆናል ተብሎ አይጠበቅም ማለት ነውና መጀመሪያ የሊደርሺፑ አቲቲዩድም በተግባርም መቀየር አለበት የሚለው እሱንም እንደዚሁ የምንወስደው መሆን ይኖርበታል። ሌላ የዲጂታል ሄልዝ ሰክሰስ ክራይቴሪያ ምንድነው የሚለው ነገር እኛም በትኩረት የምናየው ነገር ነው። ይሄ ቅድም የተነሳው ላስት ማይል አክሰሱን መፍጠር መቻሉ ነው። በተለያየ ደረጃ ያለውን አክሰስ መፍጠሩም እንዳለ ሆኖ ላስት ማይል አክሰስ መፍጠሩ ግን በጣም ኢምፖርታንት ነው። በተለይ የዲጂታል ትራንስፎርሜሽን ስትራቴጂያችንም አካታች ዲጂታል ኢኮኖሚ መፍጠር አለብን። አካታች ማለት ሁሉም ማህበረሰባችን ከዚህ ከዲጂታል ኢኮኖሚው እኩል ተሳታፊ የሚሆንበት ሁኔታ ማመቻቸት የሚባል ስለሆነ በዲጂታል ሄልዝ የክራይቴሪያችን የምንለካው በዝቅተኛው ወይም በታችኛው እርከን ያለው ማህበረሰብ በሚያገኘው የጥቅም መሆን አለበት የሚለውም በእኛም በኩል የምንረዳው ነው። ሌላው የፕራይቬት ሴክተሩ ኢንቮልቭመንት ነው። እንግዲህ በስትራቴጂውም ለማመልከት እንደተሞከረው የፕራይቬት ሴክተሩ የዲጂታል ኢኮኖሚው መሪ ነው። የዲጂታል ኢኮኖሚው እንዲመራ የምንፈልገው በግል ሴክተሩ ነው። የመንግስት ዋና ሚና ፋሲሊቴት ማድረግ፣ ጉድለት ባለበት ቦታ መተካት፣ ኢንፍራስትራክቸሩ እንዲደረስ ማድረግ፣ ፍትሃዊነት የሚመጣበትን ዘዴ ማፈላለግ ነው። በዋናነትና ትልቁን ስራ መስራት የሚገባው ግን ፕራይቬት ሴክተሩ እንደሆነ ወይም የግል ዘርፉ እንደሆነ እንረዳለን። ሌላው የዲጂታል ሄልዝ ስራ የኢኮሲስተም ስራ ነው፣ የምህዳር ስራ ነው የተባለው ነገር እሱም የምንወስደው መሆን ይኖርበታል። ምክንያቱም አንዳችን ከአንዳችን ጋር እየተጋገዝን ለምሳሌ አፕሊኬሽን ዲቨሎፕ የሚያደርገው ከጤና አገልግሎት አቅራቢው ጋር፣ ከመንግስት ጋር፣ ከፕራይቬት ሴክተሩ ጋር፣ ከተጠቃሚው ጋር ተያይዞና ተሰናስሮ ካልሰራ የተለያዩ ኢኒሽቲቮች ቢኖሩም የጋራ አላማዎቻችንን ለማሳካት አይረዱንም የሚለውን ነገር እሱ መታየት አለበት። እንግዲህ በዌብናሩ የተሳተፋችሁት ዶክተር ሰናይት፣ ፍሬገነት፣ አቶ ታምራት፣ ብሩህ ተስፋና ዶክተር ደብረወርቅን በጣም አመሰግናለሁ። ፓዚዮን በጣም በጥሩ ሁኔታ ሞዴሬት አድርገዋል። ከበስተጀርባም ያላችሁ ይልቃልና የዋዳንም በጥሩ ሁኔታ ፋሲሊት አድርጋችኋል። ሁላችሁንም አመሰግናለሁ። በተለይም በዚህ ዌቢናር ላይ ተሳታፊ ሆናችሁ ተመልካቾቻችን፣ አድማጮቻችን እናንተንም በጣም አመሰግናለሁ። ይህ ዌቢናር በየጊዜው ተመሳሳይ በተለያዩ ዘርፎች ላይም የሚቀጥል ስለሆነ በዛም እንድትሳተፉ ጋብዛለሁ። አመሰግናለሁ። በነን ቴክኒካል ዲፊካልቲ በጣም ይቅርታን ጠይቃለን። ከዛ ፊት ክሎዚንግ ሪማርክ ተናግረን ከመዝጋብ በፊት የላይፍ ፖል ወስደን ነበር። ከዛ ውስጥ አብዛኞቻችሁ የዲኤችአይኤስ2 ወይም ዲጂታል ኢንፎርሜሽን ሲስተም የሚለውን ፍሬምወርክ ላይ ፋሚሊያሪቲ እንዳላችሁ አይተናል። ኢንተርኦፐራቢሊቲ፣ ሀልዝኔት ኢንፎርሜሽን ሲስተም ጠቅላላ በጣም የሚያበረታታ ነገር ነው። እስካሁን ላልተመለሱ ጥያቄዎች ቀጥታ ወደ ፓኔሊስቶቹ መምራት እንችላለን። ፎሎ አፕ ጥያቄዎች ካሏችሁ ወደ እኛ መምጣት ትችላላችሁ እና በቀጥታ ይህንን ማድረስ እንችላለን።
እንግዲህ ይሄን በጣም ፍሬያማ የሆነውን ዲስከሽን ድናረግ ዛሬ ያስቻለን እዚህ ያሁን ያለንበት ግሪን ስክሪን ያለበት ሩም ነው ያለውት እንደዚህም ደግሞ የኛ ፓናሊስቶች ሌላ ሌላ ቦታ ነው ያሉት ይሄንን እንግዲህ ያደረገ ያለው የራሳችን ሎካል ካምፓኒ ጉዞ ቴክኖሎጂስ የሚባል ካምፓኒ ነው አሜዚንግ ስታርታፕ ወንደርፉል ነገር እየሰራ ያለ ካምፓኒ ነው እነሱን ልናመሰግናቸው እንወዳለን ከዛ በተጨማሪ ዶክተር አብዮት ከኛ ጋር ስለቆየ ቴንክ ዩ ዶክተር ድሮክ በጣም አድርገን እናመሰግናለን ዶክተር ናይት ፍሬ ሳምራት እንደዚህም ደሞ ብሩተስፋ በጣም እናመሰግናለን በዚህ ፕሮግራማችንን ጨርሳለን ወደሚቀጥለው ሴሚናርና ዌቢናር እንገባለን ዲጂታል ኢትዮጵያ ዌቢናር ይቀጥላል ፎሎው አፕ አርጉን በዚህ መልካም ምሽት እንመኝላችኋለን በጣም እናመሰግናለን ቴንክ ዩ እናመሰግናለን ቴንክ ዩ ኤቭሪዋን ቴንክ ዩ Thank you.